የአዲስ ኪዳን መስዋዕትም መስዋዕት ተቀባይም ስለ ኃጢአታችን አንድ ጊዜ ቤዛ ሆኖ የተሰጠን ኢየሱስ አለ። ያ ደግሞ ከኛ የሚጠበቃለ ደግሞ እንድንሰዋለት የሚፈልግ እግዚአብሔር ይሰዋ ኃጢአት ከሆነ በኢየሱስ በአደባባይ አራግፈን ጥለን ወደ መንግስቱ የምንገባበት ስርዓት በጌታ በኢየሱስ መንፈስ ቅዱስ ይህንን ኃይልና አቅም ለሁላችን ያድል። ሜላ ወንድማችን አሁን ቪዲዮ ማብራት ትችል ይሆንን? ኧረ መንፈሳዊ አማርኛ ጌታ ይባርክ። እንዴት ናችሁ ብያለሁ በድጋሚ ወንድሞች እህቶች። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ይብዛልን። ስላየኋችሁ ስላገኘኋችሁ በጣም ደስ ብሎኛል። በአዲስ መንፈስ ደግሞ ስለተገናኘን እንዲሁ አመሰግናለሁ። በጣም ነው ደስ ያለኝ። ለበረከቱን ሁሉ ጸጋ ይብዛላችሁ። ጥሩ ፖይንቶች ናቸው የተነሱት። ሜቢ አዲስም ለገባ ሰው ካለ ለማስታወስ ያክል ቅድም የጠየቀኝን ጠይቀኝና ከዛ ወደ ሀሳቡ ንግባ። እሺ፣ እንኳን ደህና መጣ ሜላችን ወንድማችን። ሁላችንም ሜላን ባርኩት። አንድ ሁለት ጥያቄ ነው። አንደኛው ጥያቄ ለምንድን ነው ኢየሱስ ክርስቶስ መስቀል ላይ የሰራውን የማዳን ስራ አንድ ጊዜ ለሁል ጊዜ የሆነውን ብቁ የሆነውን መስዋዕትነት ለአብ የሚመጥን ለአብ ቅድስና የሚመጥን ቤዛነቱን ስራ እንደው ልክ እሱ አድኖ ከጨረሰ በኋላ ሌሎችን ለማስገባት የተፈለገው ለምንድን ነው? አንደኛው እሱ። ከዚህ ጋር ተያይዞ የሚነሳ ሁለት ምንድን ነው? ለምንድን ነው ጥቅስ ፈላጊ የበዛው? ለምንድን ነው የኢየሱስ የማዳን ስራ በቂ አይደለም ብሎ ከኦሪት ዘፍጥረት እስከ ራእይ መልስ ለመናፍቃን የሚል ጥቅስ 47 ጥቅስ ሰብስቦ ምንድን ነው ትውልዱ ከኢየሱስ የሚፈልገው? ምን አርጉ ነው የሚለው ኢየሱስን? በዚህ ባልተሳተፈበት ተሳትፎ ባላረገበት የማዳን ስራ አብና አባትና ልጅ ተነጋግረው በፈጸሙት የማዳን ስራ ላይ ሌሎችን ለማስገባት ለምን ተፈለገ? ለምንድን ነው የኢየሱስን የመስቀል ስራ ብቁ እንዳልሆነና ራሱን የቻለ በቃ ፉል ፓኬጅ እንደሆነ እንዳያስብ ተደርጎ በጥቁርና በነጭ የተለያዩ መጽሐፎች በየጊዜው እየታተሙ እየወጡ ሌሎች ያስፈልጉናል የሚል አይነት ነገር ላይ ትውልዱ ለምዶ ቢዚ ሆነው ነው። ሁለተኛው ጥያቄ ደግሞ ሙሉ አይደለም ወይ በራሱ ኢየሱስ? እና ደግሞ እነዚህ ሰዎች የሚጠቅሷቸው ጥቅሶች፣ እነዚህ ሰዎች ሸምድደው ይዘው የሚመጧቸው ጥቅሶችስ እውነት የመስቀሉን ስራ ዘላለማዊነትና ብቻውን ኢየሱስ የፈጸመውና እየፈጸመ ያለው ነገር እንደሆነ የማያሳምኑ ሆነው ነው ወይ የሚል ሀሳብ ላይ በደንብ እንድታወራ ነው የምፈልገው። ጌታ መንፈስ ቅዱስ አብሮ ይሁን፣ አንደበት ይሁን በኢየሱስ። አሜን አሜን። በጣም እጅግ መሰረታዊ የሆኑ ጥያቄዎች ናቸው። ሁላችንም ብንሆን በተለይ በዛኛው ቤት ያለፍን ሰዎች ጠይቀን ግራ ገብቶን የወጣንበት ጉዳይ ነው፣ በአንድም በሌላ መንገድ ማለት ነው። በተለይም ደግሞ እውነተኛው የወንጌሉ ብርሃን ከበራልን በኋላ እንደዚህ አይነት ሀሳቦች ወደ አይምሯችን ይመጣሉ እና እውነትም ለምንድን ነው ብለን እንድንጠይቅ ያደርገናል። በተለያየ መንገድ መመለስ ይቻላል ብዬ አስባለሁ፣ መጽሐፍ ቅዱሳችን ከሚያስተምረን አንጻር። የመጀመሪያው ነገር እንግዲህ ሴጣን ተሸንፏል አይደል? ሴጣን ድል ተነስቷል። ሴጣን ስራው ጌታችን ኢየሱስ ክርስቶስ አፍርሶታል። የመጣበት ዋነኛ ጉዳይ እሱ ስለሆነ ማለት ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። ስለዚህ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ የዲያብሎስን ስራ አፍርሶታል፣ ገልብጦታል። በመስቀል ላይ ለአንዴና ለመጨረሻ ጊዜ እኛ ላይ የነበረውን የዕዳ ጽሕፈት ጠቅላላ ጠርቆ ከመንገዳችን አስወግዶታል። ስለዚህ ሴጣን ምን ማድረግ ነው የሚፈልገው ከተባለ ሰዎች ይሄ ነገር እንደተደረገላቸው እንዳያውቁ ማድረግ ነው የሚፈልገው፣ እንዳያውቁ ማድረግ ነው የሚፈልገው። ስለዚህ ሁለት አማራጭን ያለው ሴጣን። የመጀመሪያው አማራጭ ምንድን ነው? ወንጌልን ማጥፋት ነው፣ ኢየሱስ እንዳይሰበክ ማድረግ ነው። ያን ማድረግ ደግሞ አይችልም፣ አቅም የለውም። የጌታችን የኢየሱስ ክርስቶስን ወንጌል ማጥፋት አይችልም። ለምን ከተባለ ወንጌል እንግዲህ የስላሴ ሀሳብ ስለሆነ ስለዚህ ያን ማድረግ አይችልም። እግዚአብሔር ነው የጀመረው ወንጌልን። ስለዚህ እግዚአብሔር የጀመረውን ነገር ሴጣን ማጥፋት አይችልም። ስለዚህ ይህን መንገድ ማድረግ ስለማይችል ሁለተኛ ፕላን ቢ ይዟል ማለት ነው። ፕላን ቢው ምንድነው ከተባለ የሚመስል ነገር ማምጣት
ሃይ ኮፒ የሆነ ነገር ማምጣት ነው የሰይጣን ስራው ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አንድ የሚናገረው ነገር አለ። እኔ መንገድ እውነትም ህይወት ነኝ ብሏል። ስለዚህ መንገዱ ማን ነው? ኢየሱስ ነው። ወደ አብ ምንገባበት መንገዳችን ኢየሱስ ነው። ስለዚህ አንድ መንገድ እንዳለ በጣም ግልጽ ነው። ምዕራፉ በጣም ግልጽ ነው። ሁለት መንገድ የለም። ዋን ዌይ ነው ያለው፣ አንድ ሃይ ዌይ ነው ያለው። በቃ ሌላ ነገር የለም። ስለዚህ ሰይጣን ይህን መንገድ ማጥፋት አይችልም። አንዱን መንገድ ወደ አብ ምንገባበትን ብቸኛውን መንገድ ማጥፋት አይችልም። ስለዚህ ምንድነው ሰይጣን የሚያደርገው ከተባለ እዚህ አንዱ መንገድ ላይ ሌላ መንገዶችን መስራት ነው፣ ወይም ቀለበት መንገድ ማድረግ ነው የሰይጣን ስራው። ሌሎች መንገዶች እንዳሉ ማሳየት ነው። እንደምታውቁት ቀለበት መንገድ አስቸጋሪ ነው ለማያውቅ ሰው። በተለይም የሆነ ጊዜ ላይ ትዝ የሚላችሁ ከሆነ ጎተራ አካባቢ ቀለበት መንገድ የተሰራ ሰሞን ሰዎች ይገቡና በቃ ይሽከረከራሉ። በየት በኩል ነው የምንወጣው የሚለው ይሽከረከራሉ። እና ቲቪ ፕሮግራም ላይ ምናምን ላይ እንደዚህ አይነት ሀሳቦች ሰምቼ ነበር። አንዳንዱ ደግሞ ወደ ፈለገበት አቅጣጫ አይሄድም። ወደ ሳሪስ መንገድ መሄድ ፈልገው ወደ ወሎ ሰፈር ይሄዳል ማለት ነው። ወይም ወደ አጎና መሄድ ፈልገው ወደ ቄራ ይሄዳል። እና እንደዛ ነው የሚያደርገው ቀለበት መንገድ። ጽሁፎችን በደንብ ማየት ካልቻልክ፣ የትኛው መንገድ ወደ የትኛው ሊወስድ እንደሚችል ካላወቅ፣ ወይም ይዞርብሃል ወይም ወደ ማትፈልገው አቅጣጫ ነው የምትሄደው። ስለዚህ ሰይጣን ያደረገው ነገር ይሄ ነው። አንዱ መንገድ ላይ ብዙ መንገዶች እንዳሉ በሰው አይምሮ ላይ ሳለ ማለት ነው። ችግር የለውም፣ ስልቱን አበዛ። ትልቅ መምህር የሆኑት እንግዲህ ሲናገሩ ስልቱን አበዛ በማለት ተናግሯል። የመዳኛ መንገዱን አበዛ፣ ይህ የእግዚአብሔርን ፍቅርን ያሳያል ብለው በአውደ ምሕረት ሲናገሩ ሰምተናቸዋል። እግዚአብሔር አንድ መንገድ ነው የሰራው፣ አንድ መንገድን ያዘጋጀው፣ እሱም ልጁ ኢየሱስ ክርስቶስ ነው። ሰማይና ምድር የተስማማው በኢየሱስ ክርስቶስ ነው። ያዕቆብ ያየው መሰላል፣ ከምድር እስከ ሰማይ ተዘርግቶ ያየውን መሰላል ፍቺው ለማን ነው ከተባለ ለጌታችን ለኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው። ስለዚህ ምድርና ሰማይ የተስማሙት በማን በኩል ነው ከተባለ በልጁ በኢየሱስ ክርስቶስ ነው። ለዛ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 5 ላይ ሲናገር እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላም ነን ይላል። በእምነት ከጸደቅን ከእግዚአብሔር ጋር ሰላም ነን። ስለዚህ ከእግዚአብሔር ጋር ሰላም የሆኑት እነማን ናቸው ከተባለ በእምነት የጸደቁት ናቸው። በየትኛው እምነት የጸደቁት ከተባለ ኢየሱስ ክርስቶስን በማመን የጸደቁት። ለምን ከተባለ ጽድቅ በሕግ በኩል አሁን ስለማይገኝ ማለት ነው። ሁሉም ሰው ሊጸድቅበት የሚችለውን አንድ መንገድ እግዚአብሔር ሰጠ። በፊት ሐዋርያው ጳውሎስ ለማስረዳት ሲሞክር በተለይ ሮሜ መልእክቱ ላይ ምዕራፍ አንድ ላይ ስለ አይሁዳውያን ይናገራል፣ ሕግ እንደተሰጣቸው። ከዛ ምዕራፍ ሁለት ላይ ደግሞ ስለ አሕዛብ ይናገርና ውስጣዊ ሕሊናቸው እንደሚመሰክርባቸው ይናገራል። ከዛ ምዕራፍ ሶስት ላይ ስንመጣ ግን ሁሉ ኃጢአተኛ ነው ብሎ ይዘጓል ማለት ነው። አይሁዳዊ የለ፣ ግሪካዊ የለም፣ ሁሉ ኃጢአተኛ ነው። ስለዚህ ምንድን ነው መፍትሄው ከተባለ ሁሉ በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ እንዲያገኙ ጥሪ ያቀርባል ማለት ነው። ስለዚህ አሁን ለአይሁዳዊውም ለአሕዛቡም የሚገባው ነገር ምንድነው ከተባለ አንድ መንገድ አለ ነው። እሱ ማን ነው? ጌታችን ኢየሱስ ክርስቶስ። ስለዚህ ሰይጣን ምንድን ያደረገው ይህን መንገድ ሰዎች እንዳይረዱት ነው ማድረግ የፈለገው። ሌሎች እኮ መንገዶች አሉ፣ ችግር የለውም፣ ሌሎች አማራጮች አሉ፣ ምንም ችግር የለውም ወደሚል ሀሳብ መጣና ለዛ ኮንሰፕቱ ደግሞ ምን አዘጋጀ? ሪሊጂየስ የሆነ ኮንሰፕትን አመጣ ማለት ነው። ሃይማኖታዊ የሚያምር ስርዓት፣ ልብን የሚማርክ ስርዓት፣ ሽታው ደስ የሚል ስርዓትን አመጣ። ስለዚህ የሰዎች ልብ በምንድን ነው የሚያዘው? ፊዚካል በሆነ ነገር ነው በጣም ሰው ልጅ የሚያዘው ማለት ነው። ስለዚህ ሲታይ የሚያምር ስርዓት አለ፣ በአፍንጫ ደግሞ ታሸታለ አይደል? ከዛ ደግሞ ለጆሮ ደግሞ ማራኪ የሆኑ ድምፆችን ትሰማለ። ስለዚህ ሰይጣን የስሜት ህዋሳቶችን ተቆጣጠረና እውነተኛው ኢየሱስ ክርስቶስን ደበቀብ ማለት ነው። ስለዚህ አሁን ብዙ ሰዎች እንደዚህ ብሎ ያስባሉ፣ ሂጄ ስቀመጥ ሰላም ይሰማኛል፣ ቅጽረ ቤተክርስቲያን ውስጥ ገባ እንትን ውስጥ ገባ ሰላም ይሰማኛል ይላሉ። እና ሰላም የሚሰማ መንፈስን አግኝቶት ሳይሆን ሰላም የሚሰማ የአየሩ ኮንዲሽን ጥሩ ስለሆነ ነው። ማንም እኮ ሰላማዊ ቦታ ላይ ዛፍ የሞላበት ቦታ ላይ ስትሄድ ኦክሲጅን ስለሞላው ደስ ይላል፣ ሰላም ይሰማል ማለት ነው። ሌላ ነገር የለውም። ስለዚህ ሰይጣን ምንድነው የሚያደርገው? የስሜት ህዋሳቶችን ይማርከዋል ማለት ነው። ደስ እንዲሉ ያደርጋል። ከዛ በኋላ ኢየሱስ የሚባለውን ነገር ከአንተ ይሰርቀሃል ማለት ነው። ከአንተ ያወጣብሃል። ሲታይ ኢየሱስ አለኝ ትላለህ፣ ግን ሲታይ
ኢየሱስ አይደለም ያለ ወይም ደግሞ ሐዋርያቶቹ የሰበኩት ኢየሱስ አይደለም ያለ። ያለህ ምንድነው ከተባለ ወግ ነው ያለ። ያለህ ምንድነው ከተባለ ስርዓት ነው ያለ። ያለህ ምንድነው ከተባለ ትምክህት ነው ያለ። እነዚህ ነገሮች ሁሉ ደግሞ ባዶ ናቸው ኢየሱስ ከሌለው ማለት ነው። ለዛ ነው የሎዶቅያ ቤተክርስቲያን ሁሉ አለኝ ትላለች ግን ባዶ ነች። ባዶ ነች፣ ትመካለች ግን ባዶ ነች። እና የሰይጣን ሁል ጊዜ ዓላማው ምንድን ነው? የስሜት ህዋሳቶችን አነቃቅቶ እውነተኛው ኢየሱስ ክርስቶስን እንዳታይ ማድረግ ነው። ወይም ደግሞ ፎልስ የሆነ ጎስፕልን መስራት ማለት ነው። ልዩ ወንጌልን ገላትያ ምዕራፍ አንድ ላይ እንደሚናገር ልዩ ወንጌል፣ ቅድም አንተም ስትናገር ሰምቻለሁ እንዳልክ ሐዋርያው ጳውሎስ የተናገረው የእርግማን ቃል አለ። እኛም ብንሆን ከሰማይ መላእክት የተለየ እኛ ከሰበክነው የተለየ ወይም ልዩ ወንጌልን ከሰበክ አይደል? ልዩ ወንጌል ማለት ስፔሻል ወንጌል ነው ማለት አይደለም። ልዩ ወንጌል ማለት ከዚህ ከእውነተኛ ወንጌል የተለየ አያችሁ፣ የተለየ ከሰበከ እኛም ብንሆን አለ ሐዋርያው ጳውሎስ። ለዚህ ነው እኮ እኛ ሐዋርያው ጳውሎስን አይደለም የምንከተለው፣ የምንከተለው ኢየሱስን ነው። ሐዋርያው ጳውሎስን እኮ የምንሰማው ኢየሱስን ስለተቀበለ ነው። ሐዋርያው ጳውሎስ ኢየሱስን ባይቀበል ኑሮ ሳውል በነበረበት ማንነቱ እኮ ቢሆን ኖሮ አናቆም ነበር፣ ቦታም አንሰጠውም ነበር፣ እስከዚህ ደረጃ ድረስ አይታወቅም ነበር። ምክንያቱ ካላችሁ ሐዋርያቶቹን ያሳደዱ እኮ በዘመኑ ብዙ ሰዎች ነበሩ፣ በጣም ብዙ ሰዎች ነበሩ። ስለዛ ሁሉ ሰዎች እናውቃለን ወይ ከተባለ አናውቅም። ሐዋርያው ጳውሎስን ሐዋርያ ያስባለ ጳውሎስ ራሱ ያስባለው ነገር ምንድን ነው ከተባለ ኢየሱስን መቀበሉ ነው፣ አለቀ። ስለዚህ አሁንም ላይ የትኛውም ሰው ጤናማውን ወንጌል እስከሰበከ ድረስ እንሰማዋለን። አያችሁ፣ እንሰማዋለን። ግን ሁል ጊዜ እኛ የምንከተለው ማን ነው? ኢየሱስ ክርስቶስ ነው። ለምን ካላችሁ ሰው ሐሳቡን ሊቀይር ይችላል። ሐዋርያው ጳውሎስ ሊቀይር ይችል ነበር ሐሳቡ አይደል? እኛም ብንሆንኩ ያለው ብቀይር ነው፣ ኢፍ ነው፣ ኮንዲሽናል ነው አይደል? ኮንዲሽናል ነው። ስለዚህ እንዳሰሙኝ ነው። ይሄን የነገርኳችሁን ነገር ቀይሬ ወይም እዚህ ሐሳብ ላይ ሌላ ነገር ከጨመርኩ እንዳሰሙኝ ነው። ለምን ከተባለ የወንጌል ጀማሪው ሐዋርያው ጳውሎስ አይደለም፣ የወንጌል ጀማሪው እግዚአብሔር ነው። እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከ። ስለዚህ የወንጌል አስጀማሪ ማን ነው? እግዚአብሔር ነው። ገና በአብርሃም ዘመን ነው የተናገረው። በደንብ ደግሞ ካየነው ገና ዘፍጥረት ምዕራፍ 3 ላይ አዳም ከወደቀ ጀምሮ የምስራቹን ነገር እናያለን ማለት ነው። ስለዚህ መልአክም ደግሞ አለ የሰማይ መልአክ። የሰማይ መልአክ ሲል እኮ የወደቁትን አይደለም አይደል? የጸኑትን ነው የጠቀሰው። የወደቁትም አውረድ ይወጥቋል፣ ከእርግማን በታች ናቸው ያሉት፣ የዘላለም እሳት ተቀጥሮላቸዋል፣ ጊዜ ነው የሚጠብቁት። ስለዚህ የሰማይ መልአክ ሲል ቅዱሳን መላእክቶችን ነው። እነሱ እንኳን መጥተው አያደርጉትም እንጂ አይደፍሩም እንጂ እንዶ መጥቶ ተዳፍሮ እንኳን ቢመጡ ከእርግማን በታች ናቸው ነው፣ ከእርግማን በታች ናቸው፣ አያመልጡም ከእርግማን። ለምን ከተባለ የቀደመው ሉሲፈር የተባለውን ብርሃናዊ መልአክ የተባለውን እንኳን ጥሎታል ነው። ስለዚህ እሱን የጣለ ለሚካኤል አይራራም፣ ይጥሏል። በወንጌል ጉዳይ ላይ ከመጣ አይራራለትም። ለዚህ ነው ለእግዚአብሔርን ሐዋርያ ጳውሎስ ሁለተኛ ተሰሎንቄ ላይ ምዕራፉን አሁን አላስታውሰውም፣ ግን ሁለተኛ ተሰሎንቄ ላይ ፖስት ብታደረጉ ደስ ይለኛል። ለእግዚአብሔርና ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ነው የሚለው። ይበቀላል ማ? እግዚአብሔር ይበቀላል። ቀልድ አያውቅም፣ ይበቀላል። ማንም ሁን ማንም ይበቀላል። እዚህ ወንጌል ላይ ካልታዘዝክ ለዚህ ወንጌል ካልታዘዝክና እዚህ ወንጌል ላይ የሆነ ነገር ከጨመርክበት እግዚአብሔር ይበቀልሃል። ለምን ካላችሁኝ ወንጌል አንድ ልጁን ጨክኖ እግዚአብሔር የሰጠበት ጉዳይ ነው። አይደራደርም ማለት ነው፣ አይደራደርም በወንጌል ጉዳይ። ለዛ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 8 ላይ ሲናገር ለገዛ ልጁ ያራራለት ነው የሚል አይደል? ለገዛ ልጁ ያራራለት። የእግዚአብሔር ባህሪ ደግሞ ስናይ እኮ የርኅራኄ አባት የመጽናናት አምላክ ተብሏል። እግዚአብሔር ርኅሩኅ ነው፣ አንተ ለማዳን ግን ጨካኝ ሆነ ማለት ነው። ለገዛ ልጁ ምን አላለም? አልራራም። አንተ ለማዳን ርኅሩኅ የሆነው በማንነቱ ርኅሩኅ የሆነው እግዚአብሔር እንዳልክን ለማዳን ሜሎስን ለማዳን የገዛ ልጁ ላይ አልራራም። አያችሁ፣ እኛን ለማዳን ጉዳዩ በጣም ሲሪየስ መሆኑ የምትረዱት በዚህ ነው። እኛን ለማዳን እንግዲህ እኛን አስቡት ማን እንደነበር። እኛ ማለት ኃጢአተኞች፣ በደለኞች፣ ከእግዚአብሔር መንገድ የራቅን የጠፋን፣ የገዛ መንገዳችንን የፈለግን ሰዎች ነን፣ አመፀኞች የነበርን ሰዎች ነን። እኛን ለማዳን የታዘዘለትን ብቸኛ የሆነውን ልጁን አራራለትም። ስለዚህ እሱ ላይ ጨከነ፣ እሱ ላይ ፍርዱን አስተላለፈ ማለት ነው። ስለዚህ እሱ ላይ ይህንን ነገር ሁሉ ያደረገው ለምንድን ነው ከተባለ እኛን ለማዳን
አንተ እግዚአብሔር የሰራው ስራ ላይ ከጨመርክበት ና ደግሞ ኖ ወይ አልቀበለው ሜን ካልክ አይራራልህም። ለአንተ ይበቀላል። አንተ ለማዳን እዛ ጥግ ደርሶ አንተ እዚህ ወንጌል ላይ ከቀለጥክበት ከጨመርክበት ለአንተ አይራራልህም። ለገዛ ልጁ ያራራው አንተ ለማዳን ያራራው ለዚህ ልጁን አልቀበልም ካልክ ደግሞ ምን ሊያደርግ እንደሚችል ማሰቡ በጣም ቀላል። አይራራ በጣም አይራራልህም። ለምን? ጊዜ ሰጥቷል፣ እመንበት ብሏል። ለዛን ሐዋርያው ጳውሎስ ጉዳዩ በጣም ሲሬስ ስለሆነ ነው የተረገመ ይሁን ያለው። እኛም ብንሆን የሰማይ መልአክ እኛ ከሰበክንላችሁ የተለየ ነገር ከተሰበከ የተረገመ ይሆናል፣ የተረገመ ይሆናል። የውግዘት ቃል ማለት ነው። እና የኛ የውግዘት ቃል ትንሽ ለየት የሚያደርገው ከሲኖዶሱ ይሄ ነው። ተሰባስበን በድምፅ ብልጫ አይደለም የምናወግዘው። የእኛ ለየት የሚያደርገው ነገር ምንድነው ከተባለ የሰማይ አጀንዳ የሆነውን ነገር ከተጣረስክ የሚረግም ማን ነው? የሰማዩ አምላክ ነው። አለቀ። ለምን? ኢየሱስ ለአንተ እርግማን ሆኖልሃል፣ እርግማን ሆኖልሃል። ኢየሱስ ለአንተ እርግማን የሆነለትን ጉዳይ የወንጌሉን አጀንዳ ላይ ሰዎችን ከጨመርክ፣ የህግን ስራ ከጨመርክ፣ ከኢየሱስ ላይ የሆነ ነገር አድ ካደረግ ከጨመርክበት፣ አለቀ ጉዳዩ። ከእርግማን በታች ትሆናለህ ማለት ነው። ይፈርድብሃል። ምንም ጥያቄ የለውም፣ ምንም ጥያቄ የለውም። እና ጉዳዩ በጣም ሲሪየስ ነው። ስለዚህ ሰይጣን ምንድን ነው የሚያደርገው? አንዱ መንገድ ላይ ብዙ መንገዶች እንዳሉ ማሳየት ይፈልጋል። እና ለዛ ሪሊጂየስ የሆነው ኮንሰፕትን ዴቨሎፕ አደረገ። ያው የምናየው ነው አይደል? ይህ ሁሉ ሺህ ዓመት አለን እንደዚህ ነን እንደዚህ ነን ይባላል። ግን ኢየሱስ ስትለው ግን ድንጋይ ያነሳብሃል። ኢየሱስ ስትለው ግን ኮብልስቶን ያነሳብሃል። ኢየሱስ ስትለው ከአጋንንት እኩል ይደነግጣል። እና ሴጣን ያደራጀው መንገድ እንደሆነ በዚህ መረዳት እንችላለን። አንደኛውን መንገድ በዚህ ነው ልናየው እንችላለን ብዬ ነው የማስበው። ሁለተኛው ነገር ደግሞ አንዳንድ ሰው እውነቱን ያይና ግን መቀበል አይፈልግም። ከእውነቱ በላይ መሆንን ይፈልጋል። ይሄ ደግሞ በጣም ይቻላል። እንዴት እውነት አሁን ምናውቃቸው ሰዎች አሉ፣ ጤናማውን የእግዚአብሔር ወንጌል የተረዱ ግን የሚቀባጥሩ ሰዎችን እናውቃለን በሃይማኖቱ አለ እና ወንጌል ገብቶት ናም ይላል አንዳንድ ሰው። እና ሰው መካድ ይችላል። ይሄ እውነቱን ራሱ እየተረዳው ፊዚካል በሆነው ማይንዱ ነው ማለት ነው፣ ፊዚካል በሆነው ማይንዱ ስለ ኢየሱስ ክርስቶስ ተረድቶ ግን መካድ ይችላል ወይ? በደንብ ይችላል። ወይም ከዛ እውነት ውጭ ሆኖ መኖር ይችላል። እንዴት ካላችሁኝ፣ መጽሐፍ ቅዱስ ላይ አንድ የምናውቀው ታሪክ አለ። ጌታ ማቴዎስ ወንጌል ምዕራፍ 28 ላይ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ብዙ ጊዜ እኛ የምናስበው የኢየሱስ ትንሣኤ ለመጀመሪያ ጊዜ ያየው ማን ነው ከተባለ ብዙዎቻችን የምንለው መቅደላዊት ማርያም ነች ነው የምንለው። ግን አይደለም፣ መቅደላዊት ማርያም አይደለችም የኢየሱስን ትንሣኤ ለመጀመሪያ ጊዜ ያየችው። የኢየሱስን ትንሣኤ ማቴዎስ ወንጌል ምዕራፍ 28 ላይ ማየት ትችላላችሁ። የኢየሱስን ትንሣኤ ለመጀመሪያ ጊዜ ያዩት ማን ናቸው ከተባለ የሮማውያን ወታደሮች ናቸው። እነሱ ናቸው ሊጠብቁት እንዳይነሳ የጠበቁት ከሆናቸው ያዩት የማያምኑቱ የማያምኑቱ ናቸው ያዩት። ለዛውም ጭፍሮች ነው የሚላቸው። በጣም ብዙዎች ናቸው። በጣም ብዙ ነው የተመደበለት ማለት ነው። እነዚህ አህዛቦች ናቸው፣ ሮማውያን ናቸው። በጣም ብርቱ ወታደሮች ናቸው። እንግዲህ የሮማዊ ወታደር እንግዲህ በጣም በዘመኑ የነበሩ በቃ ቶፕ ክላስ ውስጥ ያሉ ወታደሮች ናቸው። እና እነዚህን ነው እንግዲህ ለሞት አካል የተመደበው ማለት ነው። ለሞት አካል ለተባለ ነፍስ ለሌለው ማለት ነው ነፍስ ለሌለው አካል የተመደበው ምንድነው ከተባለ የሮማውያን ወታደሮች ዙሪያውን የከበቡት። እነዛ ሲነሳ አይተውታል። ሲነሳ የእኛ ጌታ ሞትን ድል አድርጎ ሲነሳ አይተውታል። እና እንደውም ባነበው ቃሉ ደስ ይለኛል። ማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 11 ላይ እንደዚህ ይላል፣ ሲሄዱም ሳሉ እነሆ ከጠባቂዎቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ተመልከቱ፣ ሌሎቹ ጠፍተዋል፣ ደንግጦ ጠፍተዋል። ሌሎቹ ደግሞ መጡና ለካህናት አለቆች እንደዚህ እንደዚህ ሆኗል፣ ተነስቷል አሉ። የሆነውን ነገር አወሩ። ከሽማግሌዎቹም ጋር ተሰብስበው ተማከሩና፣ አያችሁ አይደል? የስብሰባ መንፈስ እውነት እዚህ ጋር እያለ ግን በስብስብ ለመቀየር ማለት ነው። አሳቡ ሲኖዶሳዊ በሆነ መዋቅ፣ ሲኖዶስ ማለት ስብስብ ማለት ነው። በነገራችሁ የግሪክ ቃል ነው ስብስብ ማለት ነው። ስለዚህ ሲኖዶሳዊ በሆነ መዋቅር የኢየሱስን ትንሣኤ ለመምታት ፈለጉ። ተማከሩና ለጭፍሮቹ ብዙ ገንዘብ ሰጧቸው።
ብዙ ገንዘብ ሰጧቸው። ለምንድን ነው የሰጧቸው? ቁጥር 13 ላይ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። እኛ ተኝተን ሳለን፣ አሁን ወታደር ነው ደግሞ በጭራሽ የሮማዊ ወታደር ግዳጅ ከተሰጠው አይተኛም፣ ከተኛ ራሱን ያጠፋል። ታስታውሳላችሁ ሐዋርያ ሥራ ላይ ሲጠብቃቸው ሐዋርያቶቹን መልአኩ መጥቶ ካስወጣቸው በኋላ እንዴ አመለጡ ጠፉ እኮ ብሎ ራሱን ሊያጠፋ ነበር። ከዛ በኋላ እንዳታደርግ ምንም ነገር እንዳታደርግ አሉት። ሮማዊ ወታደር የተሰጠውን ግዳጅ ካልተወጣ ሞት ነው የሚጠብቀው። ስለዚህ ምንድን ነው የሚያደርገው? ራሱን ነው የሚሰይፈው፣ ራሱን ነው የሚሰይፈው። እና ምንድን ነው ያሏቸው? እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረድዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ወታደሮቹ ገንዘቡን ተቀብለው እንዳስተማሯቸው አደረጉ። አያችሁ፣ ካዩት እውነት፣ ከተገለጠው እውነት አይተወታል እኮ። ሲቀበር ያዩት ነው፣ ሲነሳም አይተወታል። ሪቪልድ ሆኖላቸዋል፣ ተገልጦላቸዋል። ግን ካዩት እውነት ገንዘቡ በለጠባቸው፣ ካዩት እውነት ስብሰባው ያመጣው ዶክትሪን በለጠባቸው ማለት ነው። እነርሱም ገንዘቡ ተቀብሎ እንዳስተማሯቸው አደረጉ። አሁን አንዳንድ ሰው እኮ የሚለው የአባቶች ያስተማሩኝን አልለቅም፣ አንገቴን ሰጣለሁ። ይሄ እኮ ነው የተገለጠ እውነት አለ፣ ኢየሱስ ከሙታን ተነስቷል። ግን ለአባቶች ወግ መቅናት እና ደግሞ ለገንዘብ ራስን አሳልፎ መስጠት ማለት ነው። እንዳስተማሯቸው አደረጉ፣ ይህም ነገር በአይሁድ ዘንድ እስከዛ ድረስ ይወራ ይኖራል ይላል። ማለት ማቴዎስ ከሚጽፍበት ጊዜ ድረስ ሲወራ ይኖራል። አሁንም ያወሩ ሰዎች አሉ፣ ሰርቆት ነው የሚሉ ሰዎች አሉ። አያችሁ አይደል? ጦር ከፈታ ሆኖ የሚባለው ወሬ የሚባል ነገር አለ አይደል? አዎ። ስለዚህ አያችሁ አይደል? የኢየሱስ ትንሣኤ አይተዋል፣ ግን ገንዘብ በለጠባቸው። አሁንም ላይ እንደዛ ነው። አንዳንድ ሰዎች እውነታውን ያውቃሉ፣ ፊዚካል በሆነው ማለት ነፍሳቸው ላይ እውቀቱ አለ፣ ግን ለእውነቱ አይገዙ። አንዳንድ ሰዎች አሁን የምናውቃቸው ሰዎች አሉ፣ የእንጀራ ሰንሰለቴ ይበጠስብኛል፣ የመቃብር ቦታ አጣለው፣ እንደዚህ እንደዚህ ይሆንብኛል፣ ከእድር እባረራለው፣ ጓደኞቼ ይርቁኛል፣ ያገኙትን ዝና አጣለው በማለት ለእውነት አይታዘዙም ማለት ነው። ሮማዊ ወታደሮች ናቸው እነዚህ፣ የአሕዛብ ወታደሮች ናቸው እነዚህ። መጽሐፍ ቅዱስ ደስ የሚላችሁ ታይፖሎጂ ነው፣ ምሳሌዎች ያሳየናል። የሚጻፈው ለማስተማሪያ ነው አይደል? እኛ እንድንረዳው ነው የሚጻፈው። ስለዚህ እያንዳንዱ መጽሐፍ ቅዱስ ላይ ያሉ ካራክተሮች አሉ፣ እኛን የሚወክሉ ማለት ነው። እኛን የሚወክሉ አሉ። እና ልክ እንደዚህ ሮማዊ ወታደሮች ዛሬም ላይ በክርስትናው ስም ያሉ፣ ለእውነት ያልታዘዙ፣ ለገንዘብ የሚታዘዙ፣ ገንዘብ ከክርስቶስ ይልቅ የበለጠባቸው ብዙ ሰዎች አሉ። ስለዚህ ሰይጣን ምንድን ነው የሚያደርገው? አሁንም ፋይናንስ ያደርጋል፣ ገንዘብ ይሰጣል። ሰዎች ይህን እውነት እንዳይቀበሉ፣ እዚህ እውነት ላይ እንዳይጨክኑ ያደርጋል ማለት ነው። ለዚህ እውነት እጃቸው እንዳይሰጡ ያደርጋል። ስለዚህ እንደዚህ የሚያደርገው ደግሞ ተሰሚነት ያላቸው ሰዎች ላይ ተሰሚነት ያላቸው ሰዎች ማጠብቁት ሰው ሲያስተምር ሲሰሙ ማለት እውቀት አለው እንደዚህ ያለው የተማረ ነው የምትሉት ሰዎች ኢየሱስ ላይ ሲመጣ ግን ወደኋላ ሲል ታዩታላችሁ ማለት ነው። ለምን ከተባለ ገንዘብ ከኢየሱስ በበለጠ ገንዘብን ሰው ሲፈልግ፣ እውቅናውን ሲፈልግ፣ ክብሩን ሲፈልግ ማለት ነው በሌላ አገላለጥ። ስለዚህ ሴጣን ሁለተኛው መንገድ ይህን የሚያደርጉ ገንዘብ ይሰጣል፣ ከኢየሱስ እንዲበልጥብ ያደርግሃል ማለት ነው። ክብር ከኢየሱስ እንዲበልጥብ ያደርግሃል ማለት ነው። ለዛ ነው ኢየሱስ ማንም ሊከተለኝ የሚፈልግ መስቀሉን ይሸከም ነው ያለው፣ የራሱን መስቀል። መስቀልን ካልተሸከምክ ልትከተሉ አትችልም፣ በፍጹም ልትከተለው በፍጹም አትችልም። ስለዚህ ራስን መሰዋት አለብህ። መጀመሪያ ክብሬ የምትለው ነገር መሰዋት አለብህ፣ ሀብቴ የምትለው ነገር መሰዋት አለብህ። ለምን ከተባለ ሁሉ የእግዚአብሔር ነው፣ እርሱ ነው የሰጠህ እኮ ይህን ህይወት ራሱ የሰጠ እሱ ነው። ስለዚህ እሱ ካልገባን ሴጣን ምንድነው የሚያደርገው? ገንዘብ ያሳይና እንቁልጭልጭ ይላል፣ ዝናን ያሳይሃል፣ ክብርን ያሳይሃል። ከዛ ላይ ኢየሱስን ጀርባውን ትሰጠዋለ ማለት ነው፣ ጀርባውን ትሰጠዋለ። ይሄ ደግሞ በጣም በሚያሳዝን ሁኔታ የሃይማኖቱ ዓለም ላይ ብቻ አይደለም፣ እዚህ ክርስትናው ዓለም ላይም ደግሞ አንዳንድ ሰዎች ላይ እናያለን ማለት ነው። ክርስቲያኖች የሆኑ በጌታ ቤት ያደጉ ውድ የሆነው ጊዜያቸው ለወንጌል ሳይሆን ለክብራቸው የሚሯሯጡ ሰዎች እናያለን በዚህ ዘመን።
ደግሞ በጣም ያሳዝናል አይደል? ትላልቅ ስቴጅ ላይ ሲጠሩ ኢየሱስ የሚለውን ስም ቢሞቱ አያነሱት። ቢሞቱ እግዚአብሔር በሚል ቃል ድብስብስ ለማድረግ ይሞክራሉ። እንደምታውቁት እግዚአብሔር የሚለው ቃል ሰይጣንን አያስበርግጉም፣ አያስደነግጡም። በፍጹም ሙስሊሙ ማሜን ይላል። ወጥ እግዚአብሔር ስትል ይላል ሙስሊሙ። ኢየሱስ ስትል ግን የልዩነት ፖይንት ይመጣል። ይሄ እኮ የምናየው ነገር ነው። ሚዲያውን ከፈት ማድረግ ነው አይደል? ቲቪውን ማየት ነው፣ ሶሻል ሚዲያውን ማየት ነው አይደል? ክርስቲያን ነን የሚሉ መድረክ ላይ ሲወጡ፣ እነዚህ ትላልቅ የሚባሉ መድረኮች ላይ ኢንተርቪው ላይ ሲወጡ፣ ስቴጅ ላይ ሲወጡ፣ ብሔራዊ ቲያትር ንግግር አድርጉ ተብሎ ሲጠሩ ኢየሱስ የሚለውን ስም መጥራት ጭንቅ ነው፣ ጭንቅ ነው። ለምን ከተባለ በኋላ አይጠሩም፣ ድጋሚ አይጠሩም። ስለዚህ እግዚአብሔር ይላሉ ማለት ነው። እንደውም እሱም ከቀናቸው እድል እና አንዳንድ ሰው ይኸውልህ፣ አንዳንድ ሰው እንደውም ጴንጤ መሆኑ አይታወቅም። የሆነ ጊዜ ላይ ነው እንዲህ ጴንጤ ነው እንዴ ይባላል። አምልጦት ኢየሱስ ሲል ማለት ነው። ለምን ከተባለ እስከዛ ድረስ ሸውዶ ነው የኖረው፣ ሸውዶ ነው የኖረው። እና እዚህ ቲክቶክ ላይ የምናያቸው አንዳንድ ጥሩ ፎሎወር ያላቸው ሰዎች አሉ፣ ክርስቲያኖች የሆኑ አይደል? አፍኖት ኢየሱስ የሚለውን ስም አፍኖት። ለምን ከተባለ ፎሎወር ሊቀንስ ይችላል። አፍኖት በቃ ይዘውት አይደል? ይዘውት ማለት ነው። ከዛ የሆነ ሰዓት ላይ የሆነ መዝሙር ከሰራ ወይም ኢየሱስ የሚል ከታየ ወይም የሆነ ሰው ተደብቆ ቸርች ላይ ፎቶ ካነሳው አለቀ። እንዴ ጴንጤ ነው እንዴ? ለካ ከሃዲ ነበር እንዴ ስንከተል የነበረው ይባላል። እና ክብራችሁን ሰው ማለት ፈልጋለሁ። እንደነዚህ አይነት ሰዎች ክብራችሁን ሰው። ምን ያህል ጊዜ እንደምትኖሩ አታውቁም። ላይቭ ላይ ሁናችሁ ልትሞቱ ትችላላችሁ። ልባችሁ ቀጥ ሊል ይችላል። ታዲያ በኋላ ላይ አይቆጫችሁም ወይ? አይቆጫችሁም ወይ? ስለዚህ ገንዘብ ከክርስቶስ ከበለጠብን ለዚህ እውነት አንታዘዝም፣ ለዚህ እውነት አንታዘዝም። እና እሱን ነው መሰዋት ያለብን፣ ክብራችንን ነው መሰዋት ያለብን፣ ዝናችንን ነው መሰዋት ያለብን። እና ጌታ መንፈስ ቅዱስ ደግሞ አንተን ስላስጨከነ በዚህ ጉዳይ ላይ በጣም ደስተኛ ነኝ እንዳልክ በጣም በጣም ደስተኛ ነኝ። ምክንያቱም ከአንተ የሆነ አይደለም። እውነት ነው፣ አንድ መዘንጋት የሌለብን ነገር አለ። ልብን መስጠት ልጄ ልብን ስጠኝ ነው የተባለው እኮ። ከአንተ የሚጠበቅ ነገር እኮ አለ። ልብን ስጠኝ ተብሏል። ለምን ከተባለ ፍቃደኝነት ማለት ነው። ስጠኝ የእኛ ጌታ ይወላችሁ፣ ሰካራም ጎረምሳ አይደለም። በቦክስ በጡጫ ነገሮችን የሚቀይር እንደዛ አያደርግም የእኛ ጌታ። በፍቅር ነው የሚጠይቀው፣ ልብን ስጠኝ እሺ ብለህ ከሰጠው ይቀይረዋል። እና ልብን ስጠኝ ለሚለው ቃል ሰጥተህ እንዳልክ ልብን ስለቀየረው በጣም ደስተኛ ነኝ። ምክንያቱም ቀላል ስላልሆነ ማለት ነው። ቀላል ስላልሆነ በራስ አቅም ስለማይሆን ግን ፍቃደኝነትን ስላሳየ ለዛ ደግሞ ማመስገን እንፈልጋለሁ ማለት ነው። እና ጌታ መንፈስ ቅዱስ እንደዚህ እንዳስጀመረ እንዲያስቀጥልም የሁል ጊዜ ጸሎቴ ነው። እዚህም ያላችሁ ወንድሞች እህቶች ለጸሎት በርከክ ስትሉ እንዳልክ እንድታስቡ ትፈልጋለሁ። ምክንያቱም ውጊያው ከፍተኛ ስለሆነ ማለት ነው፣ መንፈሳዊ ዓለም ላይ ያለው ውጊያ እና ደግሞ ማይንዳችን ላይ በጣም ደግሞ የእኛ ጠላት ማይንዳችን እና ሴጣን ሊያሳይ ይችላል። አንዳንድ የሆነ ኢሜጆች ሊያሳይ ይችላል እና በክርስትናው ዓለም ክርስቶስን በማግኘት ምድራዊ ነገር ላይ የሆነ ቁንጥጫ ምናምን ሲመጣ ጠላት ደግሞ ያኛውን ሊያሳይ ይችላል፣ ያኛውን ኢሜጅ ሊያሳይ ይችላል እና ለሰከንድም ቢሆን እንዴ እንድትል ሊያደርግ ይችላል። እና እሱን ማሸነፍ የሚቻለው ሴጣንን ስትመታው ነው። ሀሳቡን አንስተውም ነው ያለው የሴጣን እና ሀሳቡን አንስተውም አሁንም። እና ጌታ ስለረዳ አቅም ስለሆነልህ ዝናህ ላይ ስለጨከንክ ክብር ላይ ስለጨከንክ ክብሩን እግዚአብሔር ይውሰድ። አንተም ደግሞ ጌታ ስለረዳ በጣም ደስተኛ ነኝ ማለት ፈልጋለሁ። ከዛ ውጭ ሶስተኛው ሀሳብ ለምንድን ነው ሰዎች የማይታዘዙት ወይም ደግሞ የሚጨብሩበት እዚህ ጉዳይ ላይ ከተባለ የመንፈስ ቅዱስ ጉዳይ ነው። የመንፈስ ቅዱስ ጉዳይ ነው። ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ሲናገር ምንድን ያለው? በጎቼ ድምፄን ይሰማሉ ነው ያለው። ከዛ ደግሞ ዮሐንስ ወንጌል ላይ ጌታ ኢየሱስ ሲናገር ምዕራፍ 16 ላይ ካልተሳሳትኩ የሚናገረው አንድ ቃል አለ፣ እሱም ባነብላችሁ ደስ ይለኛል። ምዕራፍ 16 ቁጥር 13 ላይ እንደዚህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል። እርሱ ያከብረኛል። ማ? መንፈስ ቅዱስ። እርሱ ያከብረኛል።
ስለዚህ ሰዎች ባንደበታቸው ኢየሱስን ማክበር ካልቻሉ፣ በህይወታቸው ኢየሱስን ማክበር ካልቻሉ መንፈስ ቅዱስ የላቸውም ማለት ነው። ፒሪየድ። ሌላ ምንም መልስ የለውም። መንፈስ ቅዱስ ነው ለቤተክርስቲያን የተሰጠው። ስለዚህ መንፈስ ቅዱስ ምንድነው የሚያደርገው ከተባለ ዮሐንስ ወንጌል ምዕራፍ 14 15 16 ላይ የስራው ዲስክሪፕሽን አለ። መንፈስ ቅዱስ መጥቶ ምንድነው የሚሰራው የሚሉትን ጉዳዮች ኢየሱስ ቦልድሊ ነግሮናል። ስለዚህ እርሱ ያከብረኛል ነው። እርሱ ያከብረኛል በማን? በእኛው ህይወት ውስጥ ነው እንጂ እሱማ ለዘላለም እኮ ሲያከብረው ኑሯል አይደል? ዮሐንስ ወንጌል ምዕራፍ 17 እኮ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሏል ኢየሱስ። ስለዚህ በአብ ወልድ መንፈስ ቅዱስ መካከል መከባበር ነበር፣ በአብ ወልድ መንፈስ ቅዱስ መዋደድ ነበር። ዮሐንስ ወንጌል ምዕራፍ 17 ላይ በግልጽ ሁኔታ ይነግረናል። ስለዚህ እርሱ ያከብረኛል። ለዛ ቆን ፊልጵስዩስ ላይ ምዕራፍ 2 ላይ ነው ሐዋርያው ጳውሎስ ሲናገር ምላስም ሁሉ እግዚአብሔር አብ ለእግዚአብሔር አብ ክብር፣ ምላስ ሁሉ ምን ይላል? ኢየሱስ ጌታ ነው እንዲህ። ስለዚህ ኢየሱስ ጌታ ነው ስትል የሚከብረው ማን ነው ከተባለ እግዚአብሔር ይከብራል ማለት ነው። ያንን የሚያደርገው ደግሞ ማን ነው? መንፈስ ቅዱስ ነው። ለምን? ቆሮንቶስ ላይ ሲናገር ሐዋርያው ምንድን ነው የሚለው? ያለ መንፈስ ቅዱስ ማንም ኢየሱስ ጌታ ነው ሊል አይችልም። አይችልም፣ አይቻልም። መንፈስ ቅዱስ ካልነካ ኢየሱስ ጌታ ነው ማለት አትችልም። እና አንዳንድ ሰው ለመቀለድ ኢየሱስ ጌታ ነው ላለው መንፈስ ቅዱስ ነክቶኝ ነው ይላል። እና እኔ የምለው ነክቶ ነው የምለው፣ ምንም ማድረግ አይቻልም። አላመንክበት ይሆናል ግን ነክቶሃል ነው። ምክንያቱም ማንም ሰው አይችልም ካለ አይችልም ነው። ሌላ ቴዎሎጂ አልሰራለትም። አይ እሱ እኮ እንትን ነው ብዬ አልሰራለትም ካልክ በቃ ነክቶሃል፣ እዛ ሞመንት ላይ ነክቶሃል እንድትል አድርጎሃል ማለት ነው። በእልህም ይሁን በምንም ይሁን እንድትል አድርጎሃል፣ አለቅ። ስለዚህ እነዚህ ሰዎች ለእውነተኛ ወንጌል የማይታዘዙ ሰዎች ወይም ደግሞ እውነተኛ ወንጌል ላይ የሚጨምሩ ሰዎች አንድ መንገድ ብቻ ሳይሆን ብዙ መንገዶች አሉ። ከእግዚአብሔር ጋር የሚያስታርቁ ብዙ ሰዎች አሉ፣ መላእክቶች አሉ፣ ሰዎች አሉ፣ ጻድቃን አሉ፣ ቅዱሳን አሉ የሚሉ ሰዎች ማሳያው ምንድነው ከተባለ መንፈስ ቅዱስ በሕይወታቸው እንደሌለ የሚያሳየው ማለት ነው። እና በጣም በሚያሳዝን ሁኔታ ብዙ ሰው ደግሞ መንፈስ ቅዱስን አያውቁም አይደል? አያውቁም። ብዙ ጊዜ እንደምለው መንፈስ ቅዱስን ብዙ ሰው የሚጠራው በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ሲል፣ ከዛ ውጪ መንፈስ ቅዱስ የሚለው ማን ነው ምንድን ነው? ኔቨር። አንድም ሶስትም ነው ሊል ይችላል፣ አለቀ። ከዛ ማን ነው? በአካል ሶስት ይላል፣ በስም ሶስት ይላል። ማን ነው በስም ሲባል? አብ ወልድ መንፈስ ቅዱስ ሊል ይችላል። ከዛ ውጪ መንፈስ ቅዱስ በህይወቱ ምንድን ነው የሚሰራው? ምንድን ነው የሚያደርገው? አያቅ፣ አያቅ። ብዙ ሰው አያቅ፣ ብዙ ሰው አያቅ። ስለዚህ መንፈስ ቅዱስ ደግሞ በህይወት ከሌለ ኢየሱስ ጌታ ነው ሲባል ደስ አይለ፣ ትበሳጫለ፣ ትናደዳለ፣ ደስ አይለ። ለምን ከተባለ እንግዲህ ሰው ከሁለት ውጭ መሆን አይችልም። ወይም በቅዱሱ መንፈስ ነው ወይም በርኩሱ መንፈስ ነው፣ ወይም በክርስቶስ ነው ወይም በአዳም ነው አይደል? መካከለኛ የሚባል ሰው የለም። ማለት ከሁለቱ ውጭ የሆነ ሰው የለም፣ የለም። ኒውትራል የሚባል ሰው የለም፣ የሚባል ሰው የለም። ወይም ድነሃል ወይም ሙተሃል፣ ወይም ለዘላለም ይወታችታል ታኖ ሲባል ካላስደሰተ ደስ ማይልህ ከሆነ አንተም ኢየሱስ ጌታ ነው ለማለት አቅም ያሳጣ ከሆነ እመነኝ ወዳጄ፣ መንፈስ ቅዱስ ካንተ ጋር የለም። የወደቀው መንፈስ ነው ካንተ ጋር ያለው እና ለየት የሚያደርገው ደግሞ እዚህ ክርስትናው ዓለም ላይ እሱ ነው፣ መንፈስ ቅዱስ ነው። መንፈስ ቅዱስ ጉዳይ ላይ ነው ለየት የምንለው ማለት ነው። ፕሬዘንሱን ፊል እናደርገዋለን፣ ህልውናውን ፊል እናደርገዋለን። ለምን ከተባለ ወልዶናላ አይደል? ወልዶናል። አባ አባት ብለን የምንጮበትን የልጁን መንፈስ በልባችሁ ውስጥ ላከ ነው የሚለው ገላትያ 4 ላይ የልጁን መንፈስ ነው የሚለው፣ የልጁ የኢየሱስን መንፈስ which is holy spirit በልባችን ውስጥ ልኳን ነው። ስለዚህ አባ ብለን የምንጮ አባት ሆይ የምንለው ለዚህ ነው። ስለዚህ እኛ ክርስቲያኖች፣ እኛ አማኞች አባ ብለን እማ አንልም፣ እንደዛ አንልም። ይቅርታ፣ አባ ብለን እማ አንልም፣ አባታችን ሆይ ብለን እመቤታችን ሆይ አንልም እኛ ክርስቲያኖች። ለምን ከተባለ የተቀበልነው የልጁ መንፈስ አባ የሚል ነው እንጂ እማ የሚል አይደለም፣ አይደለም። ይሄ እኮ በጣም ማለት በግልጽ የተጻፈ ነገር ነው። ገላትያ 4:4 ላይ፣ ሮሜ ምዕራፍ 8 ላይ አባ አባ ብለን ነው የምንጮኸው ነው የሚለው። አንዳንድ ሰዎች ደግሞ አባ አባ አቡዬ ተክለ ሃይማኖት ብሎ ሲዘምሩ ሰምተናል። ልጄ በለኝ በለኒ ወልድዬ፣ ልጄ በለኝ አባ አባ ተክልዬ ተክለ ሃይማኖት ሲሉ ደግሞ ሰምተናል።
እነዚህ ሰዎች ነው እግዚአብሔር የሚበቀለው ካልተመለሱ። አያችሁ ሐዋርያው ጳውሎስ ይጽፍልን በቃ የልጁን መንፈስ፣ የጌታ ስም የተመሰገነ ይሁን። የልጁን መንፈስ አያችሁ፣ የልጁን መንፈስ ምን ማለት ነው መሰላችሁ? ኢየሱስ ምድር ላይ በነበረበት ጊዜ ከእግዚአብሔር ውጪ አባቴ ያለው አካል አለ አለ? ሚካኤልን አባቴ ብሏል? ገብርኤልን አባቴ ብሏል? አላለም። ስለዚህ ያን የልጁን ገብርኤልን አይደለም፣ እንኳን ተክለ ሃይማኖትን ይቅርና አይደለም፣ አባ የምትለው እግዚአብሔርን ነው፣ እግዚአብሔር ነው። እንደዚህ ነው ገላትያ ምዕራፍ 4 ከቁጥር 4 ጀምሮ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግም በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። የእግዚአብሔር ልጆች ናችሁ። የምስራች በቃ የእግዚአብሔር ልጆች ናችሁ። ይህ ልጅነት ደግሞ እንዴት ነው የሚገኘው ከተባለ ገላትያ ምዕራፍ 3 ላይ ይናገራል። በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል። የኢየሱስ ክርስቶስን ስራ ስናምን፣ ሞትና ትንሣኤው ስናምን ዳግም ትወለዳለህ፣ እግዚአብሔር አባት ይሆንልህ፣ ወደዚህ ቤተሰብ ትገባለህ። ኢየሱስ ክርስቶስ ታላቅ ወንድም ይሆንልሃል፣ ወንድም ጋሼ ትለዋለህ። ወደዚህ ቤተሰብ ነው የመጣው። ስለዚህ በውስጥ የተቀበልከው የልጁን መንፈስ ነው። የልጁ መንፈስ ምንድን ነው የሚያደርገው? አባ ነው የምትለው፣ አባቴ ትለዋለህ። ሌላ ነገር አንደበት አይታዘዝም። እግዚአብሔርን አባቴ ብለ እንዴት ነው ፍጡራንን መንፈሳዊ ዓለም ላይ አባት እንዳሉ የምታስቡ? በጭራሽ። አሁን አንድ አባት አላችሁ የተባለ ነው። አንድ አባት አለ፣ አንድ አባት አለ። ስለዚህ ያን የሚያደርገው ማን ነው? መንፈስ ቅዱስ ነው። ይህን መረዳት የሚሰጥ ይህን መገለጥ የሚሰጥ ማን ነው? መንፈስ ቅዱስ ይባላል ማለት ነው። ስለዚህ ክርስትና ብዙ ጊዜ ሲባል እንደሰማችሁት መግለጥ ሳይሆን መገለጥ ነው ይባላል። ብዙ ሰዎች መጽሐፉን ይገልጡታል አይደል? ይገልጡታል። በጣም ብዙ ሰዎች ይገልጡታል፣ ያነቡታል፣ ይገልጡታል። አንድም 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 ብሎ አንዱን ቃል በአስራ ሁለት መንገድ ይፈቱታል፣ ይሰብኩታል፣ ምን ያደርጉታል። በጣም ብዙ ሰው የገለጠው መጽሐፍ ቢኖር ምድራችን ላይ መጽሐፍ ቅዱስ ነው። በጣም ብዙ የታተመው መጽሐፍ የትኛው ነው ቢባል መጽሐፍ ቅዱስ ነው። ግን ምንድን ነው ለውጡ ሲባል ግን መንፈስ ቅዱስ የሚባል ነገር አለ። ክርስትና መገለጥ እዚህ ጋር ይበራልሃል ማለት ነው። ከበራለ በኋላ ወደ ኋላ አትመለስም፣ ወደ ኋላ አትመለስም። ኢየሱስን ሲጠየቃቸው አይደል ሰዎች የሰውን ልጅ ማን ይሉታል ሲል ጴጥሮስ ተናገረ፣ አንተ የሕያው የእግዚአብሔር ልጅ ናል። ስጋና ደም ይህን አልገለጠልም፣ የሰማዩ አባቴ ነው የገለጠልህ። አያችሁ ኢየሱስ የሚገልጠው ማን ነው? የሰማይ አባት እሱ ነው መገላጩ። ልጅ ጠየቀ፣ አባት መለሰ፣ አለቀ። ጴጥሮስ አይደለም የመለሰው። እዛ ክፍል ላይ ልጅ ጠየቀ፣ ኢየሱስ ጠየቀ፣ ማን ይሉኛል አለ። መላሽ ማን ነው? ጴጥሮስ አይደለም፣ አባት ነው የመለሰው። ልጅ ጠየቀ፣ አባት መለሰ፣ ጴጥሮስ አይደለም። ጴጥሮስማ መሳሪያ ነው፣ አፉን ነው የከፈተው። ልጅ ጠየቀ፣ አባት ነው የመለሰው። ጴጥሮስ ከየት አምጥቶ ይመልሳል? አንተ አይደለም እኮ ነው፣ ስጋና ደም አይደለም አለው። አንተ አይደለም ማለት ነው። ይህን የተናገረው በውስጤ የሰማይ አባቱ ነው፣ አባቴ ነው፣ ሌላ አይደለም። ስለዚህ ዛሬም ላይ እኛ ይህን እውነት የምንናገረው ከኛ ተነስተን አይደለም። ይህን መጽሐፍ በማንበብ ከሆነ ከኛ የበለጡ ብዙ ሰዎች አንብበውታል፣ አስተምረውታል፣ ጥናት አድርጎበታል፣ ምርምር አድርገውበታል። ምንድን ነው የለወጠው ከተባለ የመንፈስ ቅዱስ ጉዳይ ነው። ክርስትና መገለጽ ስለሆነ ማለት ነው። እናሾፍበት ነው የሚያደርገን፣ እንድንቀልድበት ነው የሚያደርገን። ሁሉ አጋንንትን ያስወጣል ያሉት እኮ ምን ሲያደርግ ነው? ታምራ ሲያደርግ ነው አይደል? ከዛ ምን አላቸው? የጌታችን ኢየሱስ ክርስቶስ የሰው ልጅን የሰደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን ግን የሰደበ ኃጢአቱ አይሰረይለትም አላቸው። ለምንድን ነው ያላቸው? እነሱ ብኤልዜብ ግን ምንድን ነው የሚያደርገው? መንፈስ ቅዱስ የሚሰራባቸውን ሰዎችን ግን እንድንሳደብ ያደርገናል ማለት ነው። አማኞች ሕይወት ላይ መንፈስ ቅዱስ ሲሰራብን እኛ እንዲሳደብ ያደርጋል ሴጣን። ስለዚህ ማን ነው እየተሳደበ ያለ? ሰው መንፈስ ቅዱስ ይሆናል ማለት ነው። ስለዚህ መንፈስ ቅዱስን እየተሳደብክ ኢየሱስን እቀበላለሁ አይሰራም። ቤት በኩል አይሆንም፣ አይገጣጠምም ጉዳዩ። ለምን? መንፈስ ቅዱስ የመጣው ኢየሱስን ለማክበር ነው። ስለዚህ ኢየሱስን አክባሪ የሆነውን መንፈስ እየተሳደብክ እንዴት ነው ኢየሱስ በአንተ ሕይወት ላይ የሚከብረው? ሊሆን አይችልም። ጥቁርና ነጭ ነው ጉዳዩ፣ ሊሆን አይችልም።
ስለዚህ መንፈስ ቅዱስ አክባሪ ነው። የኢየሱስ አክባሪ ነው። እርሱን ለማክበር የመጣ ነው። ለበረሃ አባቶች መጡ የሰሙ ምናምን ነበር ምን ይባለው? ሰምቶ መጡ የተባሉት ደግሞ ስንሰማቸው ወዮለ ነበር የሰማነው። ይገለብጧል ከተማውን፣ ያፈርሷል ከተማውን። ይሄና ስንሰማ የምስራች ሰምተን እናውቃለን። ሰሙ ከተባሉ ሰዎች የበረሃ አባቶች አሁን ዩቲዩብ ላይ ግቡና ይዩ። ከበረሃ አባቶች የመጣ ማስጠንቀቂያ አለ። ከበረሃ አባቶች የመጣ የት ሀገር ኢትዮጵያ ውስጥ ራሱ በረሃ አለ እንዴ? አይደል? ሙሴ መጥቶ ግን ሲመታው ከውስጡ ውሃ ይወጣል። እኔ ሳየው ድንጋይ ነው፣ አለት ነው። እንዳልክም ሳየው አለት ነው። አሮን ሳየው አለት ነው። እግዚአብሔር ሳየው ግን ውሃ አለበት። ስለዚህ ምታው ተባለ፣ መታ፣ ውሃ ወጣ። አሁንም የእግዚአብሔር ቃል ለአንዳንድ ሰዎች ኖርማል ነው፣ ዝም ብሎ አለት ነው። በመንፈስ ቅዱስ ስትመታው ግን ውሃ ይወጣል። በመንፈስ ቅዱስ ስታየው ግን ህይወት ይወጣበታል ማለት ነው። ለውጡ እሱ ነው። ለውጡ እሱ ነው። ስለዚህ መንፈስ ቅዱስ ማንደራደርበት እውነት ነው። ኢየሱስ ክርስቶስን የምናይበት፣ ኢየሱስ ክርስቶስን የምንረዳበት፣ በክርስትና ዓለም ውስጥ የምናድግበት ዋነኛው ህይወታችን መንፈስ ቅዱስ ይባላል ማለት ነው። ስለዚህ ከመንፈስ ቅዱስ ጋር ያለን ህብረት እየተጠናከረ ሲመጣ ኢየሱስ ክርስቶስ ላይ ያለን ጉዳይ እየጨከነ ይመጣል። ለዓለም ያለን ነገር እየቆረጠልን ይመጣል ማለት ነው። በቃ ይቆርጥልናል፣ ያስጠላናል የዓለሙ ጉዳይ። የኢየሱስ ክርስቶስ ጉዳይ ደግሞ ይበልጥብናል። ስለዚህ ሴጣን የሚያመጣቸውን አማራጮች አንጠቀም። ወደ ቃሉ እንመለስ፣ ወደ ትክክለኛው መንገድ እንምጣ። ሃይማኖቱ ዓለም የሚቀርጽልን የሚሰራልን ዶክትሪን ላይ ማለት አላስፈላጊውን ሰዋዊ የሆኑ ሰዋዊ ሽታ ያለባቸው ዶክትሪን ላይ ልባችንን አንጣል። በቃ ኢየሱስ የተናገረው ነገሮች በጣም ሲምፕል ናቸው። ምንም የተወሳሰበ ነገር የለው። ልጁ ያለው ህይወት አለው፣ ልጁ የሌለው ህይወት የለው። ሶ ሲምፕል እኮ ነው። በጣም ሲምፕል የሆነ ጉዳይ እኮ ነው አይደል? በጣም ሲምፕል የሆነ ጉዳይ ነው። ዓለሙ ሁሉ በእርሱ አምኖ የዘላለም ህይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። አለቀ። በልጁ የሚያምን የዘላለም ህይወት አለው። በጣም እኮ ሲምፕል ነው ክርስትና፣ የተወሳሰበ ነገር አይደለም። እና በሰማይ ስለኛ የሚማልደው ማን ነው ከተባለ ሶ ሲምፕል። አሁን ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው። አያችሁ ሲኩዌንሱን፣ ሐዋርያው ጳውሎስ አልተሳሳትም። የሞተው አለ፣ ይልቁንም ከሙታን የተነሳው አለ፣ በእግዚአብሔር ቀኝ ያለው አለ፣ ስለኛ የሚማልደው ኢየሱስ ክርስቶስ ነው አለ። የሃይማኖቱ ዓለም ምን አደረገ መሰላችሁ? የሞተው ይላችኋል፣ ችግር የለበትም። ተነስቷል ይላችኋል፣ ችግር የለበት። አረጓል ይላችኋል፣ ችግር የለበት። አራተኛውን ግን አይናገረትም፣ ስለኛ የሚማልደውን አይላትም በጭራሽ። ሐዋርያው ጳውሎስ ደግሞ ምንድን ያደረገው ከተባላችሁ፣ ሲንጉላር ነው ያደረገው፣ ፕሉራል አላደረገም። ስለኛ የሚማልደው ነው እንጂ ያለው የሚማልዱት አላለ። ሲንጉላር ነው ጉዳዩ። ጾታውን ደግሞ ወንድ ነው ያደረገው፣ ስለኛ የሚማልደው ነው ያለው፣ የምትማልደው አላለም። ስለዚህ ዝግት አድርጎታል በቃ። አለቀ ጉዳዩ። እና የሃይማኖቱ ዓለም ይቆርጣል ጥቅስ፣ እኛ ደግሞ ክርስቲያኖች ሙሉ እናምነዋለን ማለት ነው። እንደተናገረው እንቀበላለን ማለት ነው። ጸጋ ይብዛላችሁ። አረዘምኩ እንግዲህ ይቅርታ አድርጉልኝ። ጌታ ይባርክ። ሚላይ በጣም በቃ መንፈስ ቅዱስ ድንቅ አድርጎ ነው የተናገረን። ቅድም እንዳልከው ልቡን ሬዲ ላረገ ሰው ይሄ በቂም ከበቂም በላይ የሆነ መገለጥ ነው እና ከመዝጋት በፊት ግን አንድ እዚሽ ጋር አያይዘ እንድትመልስ የምፈልገው ነገር ጥቅስ ፍለጋው ጋር በተያያዘ እንድታነሳልኝ ነው እና እነዚህ የተደረደሩ የሚመስሉ እ አሳማኝ የሚመስሉ ጥቅሶች ከአውዳቸው አንጻር የሚታዩ ጥቅሶች በተለይ በጣም በቃ በጣም ደረታቸውን ነፍተው የሚጠቅሷት ጥቅሳለች እና የማስታረቁን ስራ ሰጥቷል። ስለዚህ እሱ ያን ሁሉ ዋጋ ከከፈለ በኋላ ያን ሁሉ ሴክሪፋይ ኢየሱስ አይሆኑ ሆኖ ያለመጠን ተዋርዶ ያን ሁሉ ካደረገ በኋላ በቃ የቀረውን ደግሞ እስቲ መላእክት አንዱ እንደውም እናቴም የሆነችን የተወሰነን ፓርቲ ይዛ ብትገባ እኔ አንዴ ነው የሞትኩት 9-7 ጊዜ የሞቱም ስላሉ እስቲ ደግሞ እነሱም ይዞ እንዲገቡ የሚል ነገር ስራውን ከፋፍሏል ብሎ የሚያስቡ ምስኪኖች አሉና
ጌታ ኢየሱስ አንድ የልቦናቸውን አይን በመንፈስ ቅዱስ ኃይል ያብራላቸው፣ እንጸልይላቸዋለን። ለእነሱ አንተ በዚህ ጉዳይ ጠቅላላ አድርገህ ሀሳብ እንድትሰጥ ነው። ተባረክ። በጣም ጥሩ። ምን መሰለህ፣ ይሄ ልማድ የመጣው እንደዚህ ጥቅሶችን ፈልጎ ከኢየሱስ ለማራቅ ማለት ነው። ጥቅሶች የሚፈለጉት ወደ ኢየሱስ ለማምጣት አይደለም፣ ከኢየሱስ ለማራቅ ነው። እና ይሄ ልማድ የተጀመረው መቼ ነው ከተባለ ገና በአይሁዳውያንም ጊዜ እነዛ ፈሪሳውያን በነበሩበት ጊዜ ነው የተጀመረው። ክርስቶስን ተቃዋሚዎቹ የሆኑት ማለት ነው። እና ምንድን ነበር ያላቸው ኢየሱስ ክርስቶስ? እናንተ መጽሐፍትን በመመርመር የዘላለም ሕይወት ያለ ይመስላችኋል፣ መጽሐፍቱ ግን ወደ እኔ ስለ እኔ ይመሰክራሉ ነው ያላቸው። ማለት ይመስላችኋል ማለት ዘ ሴም ቲንግ ማለት ነው። ጥቅሱን ነው እንትን የሚሉት። ኢየሱስ ግን ቆሟል። መጽሐፉ የሚናገረው ስለማን ነው? ስለ ኢየሱስ ነው የሚናገረው። እሱን አይፈልጉትም። የሚፈልጉት ይህን ነው። እሱን ይገፉታል። ውሸተኛ ነህ፣ ሐሰተኛ ነህ ይሉታል። ግን ይህን ያምባሉ ማለት ነው። እና ይህን በመመርመር የዘላለም ሕይወት ያለ ይመስላችኋል አለ። አይ አይደለም። እነዚህ የሚናገሩት መጽሐፍት የብሉዩ ማለት ነው የሚናገሩት ስለማን ነው? ስለ እኔ ነው የሚናገሩት። እነሱስ ወደ እሱ መምጣት ፈልገዋል? አልፈለጉም። ስለዚህ አሁንም ላይ ያለው ነገር እሱን ነው። ሰዎች ማይንዳቸው ላይ ብቻ እውቀት ሽፍት ማድረግ ብቻ ነው የሚፈልጉት እንጂ እውነተኛውን ጌታ እውነተኛውን ኢየሱስን ማግኘት አይፈልጉም። ስለዚህ ምንድን ነው የሚያደርጉት? ጥቅስ ይጠቅሳሉ ከኢየሱስ ለማራቅ፣ ጥቅስ ይጠቅሳሉ ወደ ኢየሱስ ሰዎች እንዳይመጡ። ስለዚህ ይህ ልማድ ገና ቀድሞም የነበረ ነው። ይህን መጽሐፍት በመመርመር የዘላለም ሕይወት ያለ ይመስላችኋል፣ ግን መጽሐፍት የሚናገሩት ስለማን ነው? ስለ ኢየሱስ ነው የሚናገሩት አይደል? ይህ መጽሐፍ ቅዱስ ያሰኘው ለምንድን ነው ከተባለ ስለ ቅዱሱ ስለ ኢየሱስ ስለተናገረ ነው። ሌላ ነገር አይደለም። ከሌላው መጽሐፍ የለየው ለምንድን ነው? ስለ ኢየሱስ የተናገረውን ሐዋርያቶች፣ ነቢያቶች በመንፈስ ቅዱስ ተነድተው የመሰከሩትነት ስለሆነ ነው። ሌላ ነገር የለውም። ስለዚህ ጥቅሶቹን ሰዎች የሚፈልጉት ለምንድን ነው? ብዙ አማላጆች ለማምጣት፣ ብዙ አስታራቂዎች ለማምጣት፣ ለሐዋርያቶቹ ትምህርት ሳይሆን ለቤተ እምነታቸው ታማኝ ለመሆን ነው የሚጠቅሱት። አሁን እንደዚህ ነገር አላጋጠማችሁ? ስትጠቅሱላቸው የሆነ ጥቅስ አይ መጽሐፉማ ይላል የኔ ቤተክርስቲያን ግን ያትልም ይላል አለ። በደምብ እኮ ነው የኔ ቤተክርስቲያን ግን እንዲያት መጽሐፉ ይላል። አዎ ግን የኔ ቤተክርስቲያን እንዲያት አይትልም። ወይም ደግሞ ምን ይላሉ? አዎ ጥሬ ንባቡማ እንደዛ ይላል ትርጓሜው ይላቸዋል። መጽሐፉን ጥሬ አድርጎ የእነሱን አባቶች እንግዲህ ብስል ያደርጋሉ። እያችሁ አንተ መጽሐፍ ቅዱስ አንተ ገብቶ መጽሐፍ ቅዱስን ከአባቶቻችን የበለጠ አንተ ገብቶ ይኸው እኮ ይላል መጽሐፉ እንዴ ከአባቶቻችን አትበልጥም፣ ትርጓሜ ያስፈልገዋል ይለዋል። አያችሁ። ስለዚህ ምንድን ነው በተለይ የሃይማኖቱ ዓለም የሰራው ዶክትሪን አለ። ያ ዶክትሪን ምንድን ነው? ከመጽሐፍ ቅዱስ ቤተክርስቲያን ትበልጣለች የሚል አይደል? እንደዛ አይደል የሚሉን? ቤተክርስቲያን ትበልጣለች ከመጽሐፍ ቅዱስ። ስለዚህ እነሱ የሚሉት እውነትም ቤተክርስቲያን ከመጽሐፍ ቅዱስ የምትበልጥ ከሆነ ልክ ናቸው። መጽሐፍ ቅዱስ ቢልም መጠየቅ ያለብን ማን ነው? ቤተክርስቲያን ነው አይደል? ከበለጠች ማለት ነው። ግን አይደለም፣ የእግዚአብሔር ቃል ይበልጣል። የእግዚአብሔር ቃል ይበልጣል። ስለዚህ ማንም የተናገረውን ነገር የሚፈተሸው እንደ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል ነው። ሰው ሊስት ይችላል። ሰው ያመነውን ነገር ሊተው ይችላል። ስለዚህ ሰው ላይ ዲፔንድ አናደርግ ማለት ነው። የተገለጠው የእግዚአብሔር እውነት ላይ ዲፔንድ ነው የምናደርገው። ስለዚህ ቤተክርስቲያን ትበልጣለች ይላሉ፣ አባቶች ይበልጣሉ ይላሉ። ስለዚህ ሐዋርያው ጳውሎስ ቢልም ቤተክርስቲያኔ ግን እንደዚህ አትልም፣ ወይም ሐዋርያው ጳውሎስ እንደዚህ ቢልም በትርጓሜ እናቃነዋለን ይለዋል። አቃንቶ ልባቸው ውልቅ ብሏል። እናቃነዋለን ይላል፣ ያፈርሱታል፣ ያጣሙታል ማለት ነው። ስለዚህ የመጀመሪያው ችግር ምንድን ነው? ከመጽሐፍ ቅዱስ ቤተክርስቲያን ትበልጣለች የሚለው አስተምሮ ትልቁ ችግር ነው። አልበለጠችም፣ በልጣም አታውቅም በፍጹም። ሁለተኛው ችግር አንተም እንዳልከው ጥቅሱን ያለ አውድ ማየት፣ ቃላቶችን በደንብ አለመረዳት። አሁን ብዙ ሰው በተለይ መናፍቃን ምላሽ ተብሎ ስብከት ምናምን ይሰማል፣ ጥቅሷን ነው የሚይዘው። ከፍ ብሎ አንድ ቁጥር አያነብም፣ ዝቅ ብሎ አንድ ቁጥር አያነብም፣ ጥቅሷን ይዝና በቃ ይሮጣል ማለት ነው።
እኛም በፊት እንደዛ እናደርግ ስለነበር ማለት ነው። አዲስ ነገር ሳይል እኛም በፊት መናፍቃን ምላሽ እና ሲባል እንሄዳለን። እስካሁን ድረስ አለች እንደውም አጀንዳ ቁጭ አድርጌያታለሁ። ድሮ የጻፍኳት የመናፍቃን ምላሽ እና የሚሉ የጻፍኳት እስካሁን ድረስ አለች ማለት ነው። እና እንይዛለን ጥቅሱ ግን ከላይ ምን ይላል ከታች ምን ይላል አውዱ ምንድን ነው አናቅ፣ በሱ እንታኮሳለን ማለት ነው። እና አውዱን ጠብቆ ግን ሲያስረዱ የያዝከው ጥቅስ ይከዳል። አንተ እንዳልኩ አይደለም፣ አንተ እንዳልኩ አይሆንልህም ማለት ነው። ስለዚህ አውዱን ጠብቆ አለማንበብ፣ ምንድን ነው ሀሳቡ የሚለውን ነገር አለመረዳት በጣም ትልቁ ችግር ነው። አሁን አንተ የጠቀስከው ጥቅስ አለ አይደል? ቆሮንቶስ ላይ ሐዋርያው የተናገረው ጥቅስ አለ፣ እሱን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል ቁጥር 18 ላይ በጣም ወሳኝ ጥቅስ ነው። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ተመልከቱ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ እግዚአብሔር በክርስቶስ ሆኖ ከራሱ ጋር ምን አድርጎናል? አስታርቆናል። ማ? እግዚአብሔር በማን ሆኖ? በክርስቶስ ሆኖ ከማን ጋር? ከራሱ ጋር አስታርቆናል። ስለዚህ በማን በኩል ነው ያስታረቀን? በክርስቶስ በኩል ማለት ነው። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እሺ ምንድን ነው አሁን እችን ጥቅስ ነው ብዙ ሰው የሚሰጠው። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው የሚለው ይሰጡና ወደ ምን ይወስዱታል? ኮንሰፕቱን በጣም ያጎሉትና ወደ ካህናት፣ ካህናቶች የማሰርና የመፍታ ስልጣን ያላቸው እነሱ ያስታርቃሉ፣ ከዛስ ቅዱሳን ያስታርቃሉ። ይኸው ይላል እንደዛ ነው የሚለው። በፍጹም ቁጥር 19 ላይ እንደዚህ ይላል እግዚአብሔር ተመልከቱ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታረቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። አያችሁ? ስለዚህ ምንድን ነው ያኖረው? የማስታረቅ ቃል። ምንድን ነው የማስታረቅ ቃል ደግሞ ስንል ቁጥር ይነግረናል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ይሄ ነው ፖይንቱ። ስለ ክርስቶስ መልእክተኞች። መልእክተኛስ ምንድን ነው ስትባል፣ መልእክተኛ ማለት መልእክቱ የራሱ ያልሆነ ማለት ነው አይደል? መልእክተኛ እኮ ማለት መልእክቱ የሱ ያልሆነ ተቀብሎ የመጣ ሊሰጥ የመጣ ነው። ስለዚህ ጉዳዩ ያለው ከመልእክቱ ጋር ነው እንጂ ከመልእክተኛው ጋር አይደለም። ከክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከማን ጋራ? ከእግዚአብሔር ጋር። አሁን በደም ስሙ ይህን ነገር፣ በተለይ የሃይማኖትን አከርካሪ የሚመታ ጥቅስ ነው። በደም ስሙ ይህን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እሺ አሁን እስቲ ኮሜንት ላይ ጻፉልኝ። የሚለመነው እግዚአብሔር ነው ሰው ነው? የሚለመነው እግዚአብሔር ነው ሰው ነው? እስቲ ኮሜንት ላይ ጻፉልኝ። የሚለመነው እግዚአብሔር ነው ሰው ነው? እዚህ ጥቅስ ላይ የሚለመነው ሜላ ምዕራፉ እንድገምልን እያሉ ያው ሁለተኛ ቆሮንቶስ እሺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ነኝ ያለሁት። እሺ ሰው እግዚአብሔር ሰው እግዚአብሔር እንዴት ነው ነገሩ? ሰው እግዚአብሔር ሰው አንተ ነው ራሱ ለየት ይላል። ሰው ሰው እሺ ሰው ነው ሰው እግዚአብሔር ይላል። እሺ እሺ ሰው ሰው አዎ እሺ የሚለመነው ማን ነው ከተባለ የሚለመነው ሰው ነው። የሃይማኖቱ ዓለም ገልብጦት ወደ እግዚአብሔር አድርጎታል። ቅዱሳን ስለኛ ይለምናሉ። እንደሱ አይደለም። የሚለመነው ሰው ነው። ታረቁት። ለምን? እሱ ታርቋቸዋል በክርስቶስ። እግዚአብሔር እጁን ዘርግቷል። አሁን ኑ እያለ ነው። ተመልከቱ። እግዚአብሔር በእኛ እንደሚማልድ እግዚአብሔር በእኛ ውስጡ ነው ይጮዋል። ምን? ታረቁኝ። የማስታረቅ ቃል እሱ ነው። በክርስቶስ ኢየሱስ ታርቂያችኋለሁ፣ ታረቁኝ። አሁን የሃይማኖቱ ዓለም ገልብጦታል። እንዴት ነው የተገለበጠው ካላችሁኝ፣ እግዚአብሔር ቁጡ ሊታረቅ ያልፈለገ እምቢ አለ። ስለዚህ ከእግዚአብሔር ጋር ለመታረቅ በእናቱ በኩል ወዳጆቹ በሚባሉ በኩል ጻድቃን በሚባሉ በኩል እነሱ ይለምናሉ። እነሱ ከኔ ይልቅ ለእግዚአብሔር ቅርብ ናቸው፣ እባክህ እያሉ ይለምናሉ። የእናት ልመና ፊት አያስመልስ አንገት አያስቀልስ እያሉ ነገር እየሆን ባህላዊ የሆኑን አባባል ወደ መንፈሳዊ ዓለም ይከቱታል ማለት ነው።
ጥቅሱ እንደሱ አይደለም። እግዚአብሔር ነው በሐዋርያቶቹ በኩሉ ነው ምን የሚለው? የሚለምነው ኑ የሚለምነው አይቀር ሰው ነው የሚለመነው። እግዚአብሔርማ እንዴ ና ታረቀኝ ሳትለው ልጁን ልኮ ታርቆሃል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ አያችሁ እግዚአብሔር ታርቋል። እግዚአብሔር በክርስቶስ በኩል በቃ ጨርሷል ጉዳዩን። አያችሁ እግዚአብሔር አሁን እጁን ዘርግቶ እየጠበቀ ነው፣ ኑ እያለ ነው። ስለዚህ ሰው አልሰማም። የኔ ምስራች፣ አያችሁ ወንጌል ማለት ይሄ ነው፣ የምስራች ማለት ነው። የኔ ምስራች አልሰማም። ሰው አሁን የሚያስበው በቃ እግዚአብሔር እንደማይፈልገው ነው የሚያስበው። ስለዚህ የምስራችን ይዛችሁ ሂዱ ተብለናል። መልእክተኞች ነን፣ መልእክት ይዘን ሂደናል። መልእክቱ ምንድን ነው? እግዚአብሔር በክርስቶስ ሆኖ ታርቆሃል። ታረቅ፣ ከእግዚአብሔር ጋር ተጨባበጥ፣ ተስማማ፣ ይህን ወንጌል አሜን ብለህ ተቀበል ነው ተቀበል ነው። ቅድም የጠቀስኩላችሁን ድጋሜ ላንብብላችሁ፣ ቅድም ስላላነበኩት ሮሜ ምዕራፍ 5:1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ። አዲሱ መደበኛ ትርጉም ሰላም ሆነናል። ከማን ጋር? ከእግዚአብሔር ጋር ሰላም ሆነናል። አሁን እንዳልክ እግዚአብሔርን ብትጠይቀው ከሰው ጋር እንዴት ነህ እግዚአብሔር ብትለው ሰላም ነኝ ነው የሚለው። ሰላም ነኝ ከእግዚአብሔር ከሰው ጋር እኔ ሰላም ነኝ። ልጄን እኮ ሰጥቻለሁ፣ ኑ ታረቁኝ ብዬ ልክ ያለው ሰላም ነኝ። ሰው ውስጥ ከተባለ የሃይማኖቱ ዓለም ምን ብሎታል? ኖ እግዚአብሔር እንዴ ከእግዚአብሔር ጋራማ እንዴ የለም። በአማ ላይ በእንትና በኩል እንዴ ትቀልዳለህ እንዴ? 7 ዓመት በአንድ እግሩ በጸለየው ሰው በኩል ወይም ደግሞ 7 ጊዜ በተገደለው በኩል ነው የምትታረቀው? አንተ እንዴት እንዴ እንዴት ሁነ አንተ ኃጢአተኛው እንዴት ይላል። እግዚአብሔርስ ይለምንሃል፣ ኑ ታረቁኝ፣ ከኔ ጋር ተስማሙ እያለ ይለምናል ነው የሚለው ሐዋርያው ጳውሎስ። እንዴት ካላችሁኝ የመጨረሻው ቁጥር እናንብበው። እንዴት ነው እንደዚህ የሆነው? 2 ቆሮንቶስ ምዕራፍ 5:1 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። አያችሁ ይህ ሁሉ ነገር ሀፕን ያደረገው እንዴት ነው? እኛ በእርሱ ሆነን በማን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቁን እርሱን ስለ እኛ ኃጢአት አደረገው። መስቀል ላይ ልውውጥ ነው የተከናወነው። እኛ በእርሱ ሆንን፣ ስለዚህ የእርሱ የሆነው ሁሉ ለእኛ ተቆጠረ፣ የእኛ የሆነው ነገር ደግሞ ለኢየሱስ ሆነለት። እኛ ኃጢአተኞች ነበር፣ የእኛ ኃጢአት ለኢየሱስ ተቆጠረ። ኢየሱስ የእግዚአብሔር ጽድቅ ነው፣ የእርሱ ጽድቅ ደግሞ ለእኛ ተቆጠረ። ስለዚህ ይህ ልውውጥ ተከናወነ። ስለዚህ ይህ ልውውጥ ከተከናወነ በኋላ ሰላም ነው። እንደው አንዳንድ ሰዎች ተደፍኖባቸው ነው እንጂ ሲቆጥሩ ራሱ እኮ ዓመተ ምሕረት እያሉ ነው። ዓመተ ምሕረት የምሕረት ዓመት እያሉ እኮ ነው። አልገባቸውም ጉዳዩ። አንዳንድ ሰዎች ተሰውሮባቸው ነው እንጂ አውደ ምሕረት እኮ ነው የሚሉት። የሚሰብኩበትን መድረክ የምሕረት አውድ እያሉ ኩነኔን ይሰብኩናል እንጂ አሁን የምሕረት ዘመን ነው። ምሕረት እግዚአብሔር ታርቆሃል። የሆነ ጊዜ ላይ ትዝ ይላችኋል፣ ኮሮና በመጣ ጊዜ እግዚአብሔር ተቆጥቶ ነው ተባለ። እግዚአብሔር ተቆጣ ተባለ። እግዚአብሔር ተቆጥቶ ነው። ኧረ ተው፣ የሆነ ነገር ሲነሳ እግዚአብሔር ተቆጣ፣ በቃ ሊጨርሰን ነው። እንኳን ይኸውላችሁ በክርስቶስ ኢየሱስ በገባው ኪዳን ይቅርና በኖ ዘመን እንኳን በገባው ኪዳን አላጠፋም ነው ያለው ምድርን በኋ ካሁን በኋላ ለኖ እንኳን ያ ቃል ኪዳን ተሰጥቶት ነበር። በክርስቶስ ኢየሱስ ማ የተሰጠው ኪዳን እንዴት አይበልጥ? አያችሁ። ስለዚህ እግዚአብሔር ምን ያደርጋል? ኑ ታረቁኝ፣ እኔ በክርስቶስ በኩል ታርቂያችኋለሁ፣ ሰላም ነኝ ከእናንተ ጋር። በሌላ አገላለጥ እግዚአብሔር ድጋሚ ላይጣላ በክርስቶስ ኢየሱስ ታርቆሃል። እርቅ አንድ ጊዜ ነው። በነገራችን ላይ ስምምነት አንድ ጊዜ ነው። ምልጃ ነው ኮንቲኒየስ የሆነ ጉዳይ። እርቅ አንድ ጊዜ ነው። የመስቀሉን ስራ ካመንክ ከእግዚአብሔር ጋር ታርቀሃል፣ የእግዚአብሔር ልጅ ሆነሃል። አለቀ። እንኳን አሁን ይቅርና ተመልከቱ፣ እንኳን አሁን ይቅርና ያኔ እንኳን ዘፍጥረት ምዕራፍ 3 ላይ አዳም ያን ፍሬ ከበላ በኋላ አዳም ነው እግዚአብሔርን የፈለገው፣ እግዚአብሔር ነው አዳምን የፈለገው?
ያኔ እንኳን ይወላጭ ፍሪዮን ከበላ በኋላ ከወደቀ በኋላ ከሞተ በኋላ አዳም ነው እግዚአብሔርን የፈለገው ወይስ እግዚአብሔር ነው አዳምን የፈለገው? እግዚአብሔር ኮኖ ያኔ አዳም ወዴት ነው ያለ ይከተለዋል። አዳም ይሮጣል። የእግዚአብሔርን ድምጽ ሲመላለስ ሰማው ነው የሚለው ዘፍጥረት ምዕራፍ 3 ላይ ሄዳችሁ ካያችሁት የእግዚአብሔር ድምጽ የሚለውን እንግሊዘኛው ትርጉም ላይ ሄዳችሁ ስታዩት ፉት ስቴፕስ ነው የሚለው ኮቴን የሰማው እግዚአብሔር ይከተለዋል። አዳም አዳም እያለው አዳም ደግሞ ኃጢአት ሰርቷል ይሮጣል ይሸሸጋል። አያችሁ አይደል? ያኔ እንኳን አዳም ወድቆ እግዚአብሔር ከፈለገው አሁን በክርስቶስ ኢየሱስ ካነሳ በኋላ እንዴት ነው ካንተ የሚርቀው? አንዳንድ ሰው እንደዛ ስለም እግዚአብሔር ራቀኝ ይላል። እግዚአብሔር ተወኝ አይተውም እንዴ? እንኳን በክርስቶስ አሁን ታርቆ ይቅርና ያኔ እንኳን አዳም በወደቀ ጊዜ አልተውም። ይከተለው የነበረው ማን ነው? እግዚአብሔር ነው፣ እግዚአብሔር ነው። ስለዚህ ደስ ይበላችሁ ክርስቲያኖች፣ እግዚአብሔር ዳግመኛ ላይጣላህ በክርስቶስ ኢየሱስ ታርቋል። የእርቅ ሰነድ አለን፣ እኛ ደሞ አለን። የእርቅ ሰነዳችን ደሞ አለን፣ ታትመናል ማለት ነው። ስለዚህ ጥቅሱ የምስራችን ነው የሚያወራው፣ እርቅ ያገኘ ነው በክርስቶስ በኩል ነው የሚል ጥቅስ ነው እንጂ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው ብዙ አስታራቂዎች አሉ የሚልም አይደለም። ሲጀመር ያለው አስታራቂ አንድ ነው፣ ሊቀ ካህናችን ኢየሱስ ክርስቶስ ነው፣ ሌላ የለም። ሐዋርያቶቹ የነገሩን ስለዚህ አስታራቂው ነው። በእርሱ በኩል ኑ ታረቁ፣ እግዚአብሔር ታርቋችኋል፣ ስለዚህ ተስማሙ፣ ለወንጌሉ ቃል አሜን በሉ ነው ሐሳቡ እንጂ ሌላ ሐሳብ የለውም። ስለዚህ አውዱን መረዳት እጅግ አስፈላጊ ጉዳይ ነው ማለት ፈልጋለሁ። ጸጋ ይብዛላችሁ። እሺ፣ ተባረክ ሜላ፣ እግዚአብሔር ጸጋውን ያብዛል። እኛም እንግዲህ ኑ ታረቁ እንላለን ወገኖች። ይህን የእውነት ወንጌል ሰምታችሁ ልባችሁ የተነካ እንዳለ አምናለሁ እና ወስኑ። እኛም እንለምናችኋለን፣ በክርስቶስ ታረቁ፣ የዘላለም ሕይወት አግኙ፣ እንደኛ አርፍ በሉ። ምድር ላይ ሆነን በሰማይ ቤት አለን። ስለዚህ ወደዚህ ጌታ እንጠራችኋለን፣ ወደዚህ ጌታ፣ በደሙ የታረቀን ጌታ፣ ሁሉንም ስራችንን መስቀሉ ላይ የጨረሰ ወደ ጨረሰልን ጌታ እንጠራችኋል። ከእኛ ምንም አይጠበቅም፣ ማማለዱንም ስለ ኃጢአት ስርየታችንም ሁሉን ነገር መስዋዕቱም ራሱ ሆኖ ሁሉንም ዋጋ እሱ ከፍሏል። ስለዚህ አይቅለልባችሁ። ጌታ ለእናንተ እንዲቀላችሁ ስለ እናንተ ሲል ከፍቅሩ የተነሳ ሁሉንም ነገር ጨረሰላችሁ። አልጨረስክልንም ብላችሁ አትከራከሩት፣ በቃ ጨርሶላችሁ። ስለዚህ ወደዚህ ጌታ ኑ። ወደዚህ ጌታ መምጣት የምትፈልጉ ማረፍ የምትፈልጉ ኃጢአትን መካድ ሱስ ካለባችሁ ሱሱን መተው ከፈለጋችሁ ጭንቀት ካለባችሁ ሁሉ ነገር ረፍት ማግኘት ከፈለጋችሁ የሰላም አለቃ ወደ ሆነው ወደ ክርስቶስ እንጠራችኋል። ወደ ጴንጤ እንጠራችሁ፣ ወደ የሆነ ሃይማኖት አይደለም እንጠራችሁ፣ ወደ ኢየሱስ ነው የምንጠራችሁ። ንስሐ ግቡ። ሜላ እንደነገራችሁ ደግሞ ይህን አጽናኙን መንፈስ ለማግኘት ልባችሁን ክፈቱና ተቀበሉ። እሱ ያጽናናቸዋል። ሶ ይህን ጌታ መቀበል የምትፈልጉ ሰዎች ካላችሁ አንድ ቁጥር ጻፉልን። ወንድሞች የንስሐ ጸሎት ይጸልዩላቸዋል። የዘላለም ሕይወት ነው የምታገኙት። ዛሬ ኑሩ፣ ነገ ሙቱ አታውቁትም። ሶ ወስኑ። ካላችሁበት ጭንቀት እረፉ። እኛ ምንም ያስጨንቀን ነገር የለንም። እዚህ የምታዩን ሰዎች የዘላለም ሕይወት አለን፣ በክርስቶስ አርፈናል። ሶ ወደዚህ ጌታ እንጠራችኋለን። ዳጊ እግዚአብሔር ይባርክ። ጌታ ይባርክ። ዳጊ ወንድሜ፣ አንተን የረዳ መንፈስ ቅዱስ ነው፣ ክብሩን ይሰድ። ተባረክ ዳጊ። ሌሎቻችሁም ካላችሁ አንድ ሰው ሲድን በሰማይ ታላቅ ደስታ ነው የሚሆነው። ምክንያቱም ከዘላለም ሞት፣ ከዘላለም ሲኦል፣ ከዘላለም ጭንቀት ነው የሚድነው። ለዘላለም ከእግዚአብሔር ከመለየት ነው የሚድነው። ከዛ ወደ ዘላለም ደስታ፣ ወደ ዘላለም እረፍት፣ ሁሌ ከኢየሱስ ጋር ለዘላለም። ሌላ ካላችሁ
አንድ ቁጥር ጻፉልን። አንድ ደቂቃ የመጨረሻ እድል ሰጣችሁ። ሰላም፣ ጌታ ይባርክሽ። ተባረኪ። ትልቅ ውሳኔ ነው የወሰንሽው። ከዚህ በላይ ምንም ነገር የለም ምድር ላይ። ያለ መስሏችሁ ከሆነ የለም። የሆነ ደረጃ ደርሳለሁ የሆነ ነገር አለ ብላችሁ ከሆነ ተዉት። መጀመሪያ የዘላለም ህይወት አግኙና አረፉ። የመዳን ቀን አሁን ነው፣ ዛሬ ሳይሆን አሁን። ስለዚህ አንድ ቁጥር ጻፉ። የመጨረሻ እድል ሰጣቸዋል። ተባረኪ። ሰላም፣ ጌታ ይባርክሽ። ዳግም፣ ጌታ ይባርክ። አወት ነው የሚለው መሰለኝ። እህት ነሽ። እሺ፣ ተባረኪ። ጌታ ይባርክሽ። ሌሎቻችሁም አምልጡ ከዘላለም ፍርድ። ኤክስቪ ካሌብ፣ ተባረክ። ጌታ ይባርክ። ካላችሁበት ነገር የምታርፉት በክርስቶስ ብቻ ነው። እመኑት። ስለ እናንተ ዝቅ ብሎ መስቀል ላይ የሞተላችሁ እሱ ነው፣ ራሱን ያዋረደላችሁ። ከዛ ግን ድል አድርጎ ደግሞ በሶስተኛው ቀን የተነሳ ጌታን ያለን ሰው ወደዚህ ጌታ እንጠራቸዋለን። ወስኑ። ተባረኩ። የወሰናችሁ መንፈስ ቅዱስ ክብሩን ይሰድ። ሜላ በጣም ጥበበኛ ተናጋሪ ስለሆነ ምናምን አይደለም፣ መንፈስ ቅዱስ ነው ሁሉንም ያደረገው። በሜላ ውስጥ ሆኖ የተናገረው መንፈስ ቅዱስ፣ እናንተንም እንድትወስኑ ያደረጋችሁ መንፈስ ቅዱስ። እሺ፣ አብራችሁን እንድትጸልዩ። እሺ፣ አንድ ሰው ላስገባ። ኔትወርክ እምቢ ብሎታል። እሺ፣ አንዳንድ ቁጥር የጻፋችሁ ወንድሞች አሁን የሚያጸልየውን ጸሎት ሜል ላይ ይመቻል። ሜል ላይ የንሳ ጸሎት። እሺ፣ እኔ ከሜላ ቀጥሎ አብሬያችሁ ላለው እናንተም ደግሞ የኔ ንስሐ ጸሎት አብራችሁን ጸልዩና ከዛ እኔን ፎሎ አድርጉኝ። መሰረተ ክርስትና ትምህርት ትማራላችሁ። ያላችሁበትን ሀገር ንገሩ። አሁን ግን ንስሐ ጸሎትን ጸልይና ከዛ ደግሞ መንፈስ ቅዱስ በህይወታችሁ እንዲያግዛችሁ ሜሎስ ይጸልይላችኋል። አብራችሁ ጸልዩ። አንድ ቁጥር የጻፋችሁ ጌታ ይባርካችሁ። እሺ፣ እንጸልያለን። እግዚአብሔር ለእኛ ቅርብ እንደሆነ እናምናለን። እናንተ ምዕመኑ ይህን ጌታ ለመቀበል የወሰናችሁ ሰዎች ደግሞ እንኳን ደስ አላችሁ ማለት እፈልጋለሁ። ከትንፋሻችሁ ይልቅ እሱ ቅርብ ነው። ስለዚህ እናምናችሁ በእምነት ጋይድ ነው የምናደርጋችሁ እንጂ እኛ አቀባዮችም ሆነን አይደለም። እንደዛ እንዳታስቡ። አዲስ ከሆናችሁ ጋይድ ለማድረግ ያክል ነው። ምን ልበል ካላችሁ ሮሜ ምዕራፍ 10 ላይ ያለውን ሀሳብ ብቻ ነው የምናስብላችሁ። እሺ፣ ፖል ከኔ በኋላ ትላለ። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ። አንድ ልጅን ስለ እኔ ስለሰጠ፣ አንድ ልጅን ስለ እኔ ስለሰጠ፣ የኔን ኃጢአት ስለተሸከመ፣ የኔን ኃጢአት ስለተሸከመ፣ የኔን ሞት ስለወሰደ፣ የኔን ሞት ስለወሰደ አመሰግናለሁ። አመሰግናለሁ። ኢየሱስ ጌታ እንደሆነ፣ ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። በአፌ መሰክራለሁ። እግዚአብሔርም ከሙታን እንዳስነሳው፣ እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። በልቤ አምናለሁ። ኢየሱስ ብቻ፣ ኢየሱስ ብቻ ጌታ፣ ጌታ መድኃኒት፣ መድኃኒት አዳኝ፣ አዳኝ የነፍሴ ሊቀ ካህን፣ የነፍሴ ሊቀ ካህን እንደሆነ አምናለሁ። አምናለሁ። እቀበላለሁ። እቀበላለሁ። እግዚአብሔር ሆይ፣ እግዚአብሔር ሆይ የልጅነትን መብት፣ የልጅነትን መብት ስልጣን ለሰጠኸኝ አመሰግናለሁ። አመሰግናለሁ።
በኢየሱስ ስም አሜን። በኢየሱስ ስም አሜን። እሺ አጭር ጸሎት ላድርግና ልጨርስ። እግዚአብሔር ሆይ እናመሰግናለን። አንተ ቅዱስ ነህ፣ አንተ ልዑል ነህ፣ አንተ ድንቅ አምላካችን ነህና እናመሰግናለን። ከማንም ጋር የማትነጻጸር እኩያ የሌለ አቻ የማይገኝልህ ተመሳሳይ የሌለ አንተ ነህና እናመሰግናለን። ደግሞም በውድ ልጅ በክርስቶስ ኢየሱስ በኩል ስለሰጠህን የዘላለም ሕይወት እናመሰግናለን። ስለሰጠህን ደህንነት እናመሰግናለን። ለሕይወታችን እረፍት ስለሆንክ፣ ለነፍሳችን እረፍት ስለሆንክ እናመሰግናለን። እንዲያው በሚባል ፍቅር ስለወደድከን፣ ትኩስ በሆነው ፍቅር ስለወደድከን፣ ዛሬም ለእኛ ያለ ዓላማ ፍቅር ስለሆነ እናመሰግናለን። ደግሞም ጌታ ኢየሱስ ሆይ ስለኛ ለመሞት ጨክነ ስለመጣ ስለወደድከን፣ እስከ መስቀል ሞት ድረስ ስለታዘዝክልን እናመሰግናለን። የእኛን ኃጢአት የወሰድክ አንተ ስለሆንክ፣ ስለኛ እርግማን ስለሆንክልን እናመሰግናለን። ያንተን ደግሞ በረከት ስለሰጠህን፣ ከኃጢአት ወደ ጽድቅ ስላመጣህን፣ ከመርገም ወደ ቅድስና ስላመጣህን፣ ከባርነት ወደ ልጅነት ስልጣን ስላመጣህን እናመሰግናለን። ክብር ሁሉ ለአንተ እንሰጣለን። አልፋ ስትባል ኦሜጋ የሆንክ ያለ ትላንትና ቀዳማዊ የሆንክ አንተ ነህና እናመሰግናለን። ከቅዱሳን ሁሉ የተለየ ቅዱስ፣ ከጻድቃን ሁሉ የተለየ ጻድቅ፣ ከብሩካን ሁሉ የተለየ ብሩክ አንተ ነህና እናመሰግናለን። ጌታ ሆይ እናመሰግናለን። አንተ ልዩ ነህ፣ አንተ ልዩ ነህ ኢየሱስ። የነፍሳችን መልህቅ አንተ ነህና፣ የነፍሳችን እረኛ አንተ ነህና እናመሰግናለን። ከድንግል የተወለድክ አንተ ነህ። አንተን የሚመስል የሌለ ነህ። ከድንግል የተወለድክ አንተ ነህ። አምላክ ስትባል ሰው የሆንክ አንተ ነህ። ሕፃን ስትባል አባት የተባልክ አንተ ነህ። አንተን የሚመስል በሰማይ የለም። አንተን የሚመስል በምድር የለም። እኩያ አናገኝልህም ጌታ ሆይ። ስለዚህም ለአንተ ብቻ ምስጋናችንን እናቀርባለን። ውዳሴያችንን ለአንተ እንሰጥሃለን። የሰባውን ፍሪዳ የሆነውን ምስጋናችንን ከአንደበታችን ለአንተ እናወጣለን ጌታ ሆይ። ይገባሃልና፣ ታርዳሃልና፣ እኛን ለማዳን ታርዳሃልና ስለሚገባህ እናመሰግናለን። ስላነጻህ እናመሰግናለን። ትኩስ በሆነው ደም ከኃጢአታችን ስላጠብከን፣ ትኩስ በሆነው ደም ከእግዚአብሔር ጋር ስላስታረከን እናመሰግናለን። ወንድሞቼን ስለተቀበልክ፣ እህቶቼን ስለተቀበልክ አመሰግናለሁ። አንተ ለኃጢአት የምትሆን መድኃኒት ነህና ጌታዌ፣ ደግሞም የሚያስቸግራቸው የትኛውም አይነት ኃጢአት ካለ ከዚህ ከኃጢአት እስራት የተፈቱ እንዲሆኑ በኢየሱስ ክርስቶስ ስም አምነን እንጸልያለን። ስም ላይ ኃይል ስላለ፣ ስም ጉልበታም ስለሆነ፣ ስም ዛሬም የሚያድን ስለሆነ፣ ትላንትና በሐዋርያቶቹ ዘመን የሰራው ያ ስም ዛሬም በእኛ ዘመን ስለሚሰራ፣ እንደሚያገሳ አንበሳ የሆነ ስም ስላለ ጌታ ሆይ የዲያብሎስን ነገር ስለምትውጥ፣ የዲያብሎስን ነገር ስለምታፈርስ፣ የዲያብሎስን የሆነውን ነገር ስለምታቀልጥ እናመሰግናለን። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል እንደተባለ ስለ እኛ ስለተወለድክልን፣ ለእኛ ስለተወለድ ጌታ ሆይ እኛን ለማዳን ለእኛ መድኃኒት ለመሆን ስለተወለድክልን እናመሰግናለን። ደግሞም ኢሳይያስ እንደተናገረ በመገረፉ ቁስል ተፈወሳችሁ እንደሚል ጌታ ሆይ አንተ ፈዋሽ ስለሆንክ ቁስልም ስለሚፈውስ ጌታ ሆይ እንኳን ስምህ እንኳን ቃልህ ይቅርና ቁስልህ ራሱ ስለሚፈውስ እናመሰግናለን። ዛሬም ይህን መልእክት ለሚሰሙ በአንድም በሌላ መንገድ ይህ የምስራችሁ ቃል ለሰሙ ሰዎች ፈውስ እንዲሆንላቸው በኢየሱስም እንጸልያለን። ሰውነታቸው ድኖ እንዲቀር፣ ነፍሳቸው ድኖ እንዲቀር የለውጥ ሌሊት የለውጥ ቀን እንዲሆን የለውጥ ዕለት እንዲሆን እኔና ወንድሞቼ ተስማምተን በኢየሱስ ክርስቶስ ስም እንጸልያለን። ጸሎት በማይከለከልበት ስም፣ ምስጋና በሚቀርብበት ስም፣ ዲያብሎስ በሚንቀጠቀጥለት ስም፣ በዚህ ኃያል በሆነ አብ በመንፈስ ቅዱስ በቀባው ስም፣ ኢየሱስ በሚለው ስም እንጸልያለን። ዛሬ እናምናለን። የታመሙ ሰዎች ይፈወሱ። አቅም ያጡ ሰዎች ብርታት ይሁንላቸው።
የደከሙ ሰዎች ጉልበታቸው ይታደስ። ተስፋ የቆረጡ ሰዎች ተስፋቸው ይቀጠል። ካንተ የራቁ ሰዎች ዛሬም ደጋሚ ወደ አንተ መቅረብ ይሁንላቸው። አንተን ባለማወቅ ውስጥ ላሉ ሰዎች ደግሞ ጌታ ሆይ እኛን ያገኘን የወንጌል ብርሃን እነሱንም እንዲያገኝ በኢየሱስ ስም እንጸልያለን። ይህ መንፈስ እንዲነካቸው የኛን ልብ የቀየረ ድንጋዩን ልብ አውጥቶ የሥጋውን ልብ የሰጠን ክርስቶሳዊ የሆነ ልብን የሰጠን ቅዱሱ መንፈስ ዛሬም እነሱን እንዲነካ በኢየሱስ ስም እንጸልያለን። ዛሬም የሚንቀሳቀስ መንፈስ በመካከላችን አለ። ዛሬም በሐዋርያቶቹ ዘመን የሰራው መንፈስ ዛሬም በመካከላችን በኃይል ይሰራል፣ በድንቅ ይሰራል፣ በመልከት ይሰራል፣ በጥበብ ይሰራል፣ በታምራት ይሰራልና ለዚህ ለብሩኩ መንፈስ አሳልፈን እንሰጣቸዋለን። ደግሞም በሃይማኖቱ ዓለም ውስጥ ስላሉት እንማልዳለን። አንተም በዓለማውቅ ስላሉት የጨለማው ግዛት ስለተቆጣጣራቸው ሰዎች እንማልዳለን። ከትልቅ ደረጃ እስከ ትንሽ ደረጃ ላሉት በተለያየ ማረጋት ውስጥ ላሉት ሰዎች እንጸልያለን። የሃይማኖቱ ዓለም የተለያየ ካባ ለሰጣቸው ሰዎች በተለያየ የሃይማኖት ማረግ ውስጥ ላሉ ሰዎች ከፓትራዲኩ ጀምሮ እስከ ሰንበት ትምህርት ቤት ላሉ ሰዎች እንጸልያለን። ይህ ሪቫይቫል እነሱ እንዲነካ ወንድሞችን የነካ ይህ ልብ ይህ መንፈስ ዛሬም በዛ ቤት በኃይል እንዲሰራ በዓለም ውስጥ ላሉ ሰዎችም እንጸልያለን። ጌታ ሆይ በተለያየ የኃጢአት ቦታ ውስጥ ላሉ ሰዎች እንጸልያለን። እዚህ ቲክቶክ ውስጥም ላሉ ሰዎች እንጸልያለን። አንተን ባለማወቅ ያሉ ሰዎች ጌታ ሆይ የአንተ መንፈስ ዛሬም እንዲሰራባቸው የምስክርነት ጊዜ እንዲሆን በኢየሱስ ክርስቶስ ስም አምነን እንጸልያለን። ልባቸውን እንድትነካ የልጅያን ልብ የከፈትክ የነሱንም ልብ እንድትከፍት በጌታ በኢየሱስ ክርስቶስ ያው ስም እንጸልያለን። አባ አንተ ታምራትን ማድረግ ትችላለህ። ያንንም ሰርተሃል። በአባቶች ዘመን ሰርተሃል። የለም በተባለው ነገር ላይ አለ ብለሃል። ሞተ በተባለው ነገር ላይ ሕይወትን ሰጥተሃል። አበቃለት በተባለው ነገር ላይ ለምላሚን ሰጥተሃልና ዛሬም ያ ነገር እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ምክንያቱም አንተ ኤልሻዳይ ነህና ሁሉን ቻይ የሆንክ አምላክ ነህና ዛሬም በቤታችን ላይ ኤልሻዳይ ነህ። ዛሬም በወንድሞቼ ቤት ላይ ኤልሻዳይ ነህ። ዛሬም በእህቶቼ ቤት ላይ ኤልሻዳይ ነህና እናመሰግንሃለን። ያዘኑ ይጽናኑ ጌታ ሆይ ተስፋ የቆረጡ ብቸኛ ተስፋቸው አንተ እንደሆንክ ዛሬ ማየት ይሁንላቸው። ሰዎች ሁሉ ኢየሱስ ክርስቶስን አጥርተውና አጉልተው ማየት ይሁንላቸው። ማየት ይሁንልን ጌታ ሆይ ይህን ስለምታደርግ ደግሞ እናመሰግናለን። ራሳቸውን ለማጥፋት ሕይወታቸው እንዲበቃለት ያሰቡ ሰዎች ቢኖሩ ጌታ ሆይ ልባቸውን መልስ። ወደ ጤናማው አስተሳሰብ አይምሯቸውን መልስ ጌታ ሆይ። እናምናለን የምንናገረው የእምነት ቃል የሆነ ቦታ ላይ ለውጥ እንደሚያመጣ እናምናለን ጌታ ሆይ። አይምሯቸውን መልስ። ሰይጣን የተቆጣጠራቸው ቢሆን የጨለማው ግዛት ሞትን እያሳያቸው ቢሆን ጌታ ሆይ ሕይወት እንዲሸታቸው በኢየሱስ ክርስቶስ ስም እንጸልያለን። ዛሬ ለውጥ ይሁን ጌታ ሆይ። ዛሬ ለውጥ ይሁን። ዛሬ ለውጥ ይሁን። ደግሞ ጌታ ሆይ ወላጆች በልጆቻቸው እንዳያለቅሱ እንጸልያለን። ወላጆች በልጆቻቸው እንዳያለቅሱ፣ ወላጅ ልጆቻቸውን እንዳይቀብሩ በኢየሱስ ክርስቶስ ስም እንጸልያለን። የበኩር ሞት በኢየሱስ ስም የተነሳ ይሁን። በኢየሱስ ክርስቶስ ስም የተነሳ ይሁን። በልጆች ምክንያት ወላጆች አያልቅሱ ጌታ ሆይ። እዚህ ውስጥ ይህን ቃል የሚሰሙ ወላጆች የሆኑ በልጆቻቸው ምክንያት እንዳያለቅሱ ጌታ ሆይ በኢየሱስ ስም እንጸልያለን። ልጆቻቸው የተጠበቁ ይሆኑ፣ ክቡር በሆነው በኢየሱስ ክርስቶስ ደም የተጠበቁ ይሆኑ። ደም በግንባራቸው ላይ ይሁን። ደም በግንባራቸው ላይ ይሁን። ጠላት አይቶ የሚያስደነግጥ ደም፣ ሞት የሚደነገጥለት ደም በልጆቻቸው ግንባር ላይ ይሁን። ሞተ በኩር አይቶ እንዲያልፋቸው ይህ ትኩስ የሆነው ደም በግንባራቸው ላይ እንዲሆን በኢየሱስ ስም እንጸልያለን። እንባ እንዳይኖር ጌታዊ
አምነን እንጸልያለን ወላጆች እንዳያለቅሱ በልጆቻቸው ሞት ምክንያት እንዳያለቅሱ በኢየሱስ ክርስቶስ ስም እንጸልያለን። ልጆቻቸውን በሞገስ አሳድግላቸው፣ በጥበብ አሳድግላቸው፣ አንተን በማወቅ አሳድግላቸው። በተለይም ደግሞ የመጋቢያን ልጆች ይለውኑት ጌታ ሆይ፣ ልጆቻቸው በዓለም እንዳይወሰዱ በዚህ ዓለም ጥበብ እንዳይማረኩ በዘፈን እንዳይማረኩ ዓለማዊ በሆነ ጥበብ እንዳይማረኩ ጌታ ሆይ ስለነሱ እንጸልያለን። ወደ ትክክለኛው መንገድ ወደ ቀናው መንገድ ብቻ ልባቸው እንዲያዘነብል ያንተ ወንጌል ላይ እንዲጨክኑ በአንተ ወንጌል እንዲጓዙ በቅዱሱ መንፈስ ምሪት እንዲንቀሳቀሱ በኢየሱስ ክርስቶስ ስም እንጸልያለን። ይህን ስለምታደርግ ደግሞ እናመሰግናለን። ክብርን ሁሉ ላንተ እንሰጣለን። በሰማይ ቅዱስ በምድር ቅዱስ አንተ ብቻ፣ በሰማይ ልዑል አንተ ብቻ፣ በሕይወታችን ላይ ጌታ አንተ ብቻ። ክብር ምስጋና አምልኮ ውዳሴ በአርያም ላንተ ይሁን፣ በምድርም ለሰው ልጅ ሰላም ይሁን። በናዝሬቱ ቅዱስ በኢየሱስ ክርስቶስ ያው ስም ጸለይን። አሜን። ጸጋ ይብዛላችሁ። አሜን አሜን። ሜሎስ ጌታ ይባርክ። ጌታ ከዚህ በላይ ጸጋውን ያብዛልህ። ድንቅ ጸሎት ነው፣ ድንቅ ትምህርት ነው። መንፈስ ቅዱስ ስሙ ይባረክ። ሜላ እውነት ጌታ ይባርክ፣ ከዚህ በላይ ጸጋውን ያብዛልና ወገኖች ወንድማችንን ባርኩት፣ ጌታ ይባርከው። ከዛ ደግሞ በተጨማሪ እንደነዚህ አይነት ጥያቄዎችን መልስ አሁን ልክ እንዳልክዬ እንደጠየቀው መልስ የሚሰጥበት ብዙ ነገር ከእግዚአብሔር ቃል እውነትን የሚገልጥበት ብዙ እኛ የምንማርበት ለወንድም ለእህቶቻችን ምንነግርበት ደግሞ ፔጅ አለውና ዩቲዩቡን አሁን እዚህ ፕሮፋይል የገብታችሁ ሰብስክራይብ አድርጉ። እዛ ብዙ ነገር ታገኛላችሁ፣ ብዙ ነገር ትጠቀማላችሁ። ልክ እኛ ቁጭ ብለን እንዲህ ሲናገር ጥቅስ እንደያዝ ነው። ለማንኛውም ጥያቄ እግዚአብሔር በረዳው መጠን እዛ ሊያስቀምጥልናልና ሜላ ጌታ ይባርክ። ክብር ለመንፈስ ቅዱስ ይሁን።